እንደው ስሙን ማልጠቅ ሰው አንድ ቦታ ሄደን ለአርሶአደሮች ለመንገር በእምነታቸው በጣም ጠንካራ ስለነበሩ እንዴት አይነት ጥጋብ ነው እናንተ ከፈጣሪ በልጣችሁ ጭራሽ ስለ ዝናብ ስለ ክላይሜት ምትነግሩን ብለውን በኋላ ያው ይሄ ከፈጣሪም ጋር የሚያጣላ አይደለም ብለን ብዙ ለማስረዳት ሙከራ ግን ግራጅዋሊ ግን ተማመን ብዙ ሰዎች ለምሳሌ ትራክተር ይኖራቸውና ስራ የት እንዳለ መረጃ የላቸው ስለዚህ ማሽኖቻቸው ሁለት ወር ሶስት ወር ሰርተው ይቆማሉ ያን የትራክተር ባረቤት ትራክተር አያዋጣም ነው የሚል አንድ ሰው ትራክተር ሲገዛ ማወቅ የሚፈልገው መረጃ ምንድን ነው በአመት ውስጥ ይሄ ትራክተር ሰርቶ እጄ ላይ የሚገባው ገቢ በቂ ነው ወይ የሚለው መልስ ካልተመሰለሰለት በስተቀር ብዙ ትራክተር ሊኖር አይችልም ኢትዮጵያ ግብርና ላይ ሞባይል አፕሊኬሽን ብቻ እየተጠቀምኩ ነው እየሰራ ቢባል ብዙ አያስኬድም ምክንያቱም እሱንም ልጠይቅ ነበረ እንደ ኑዛዜ ያስቀደምኩት እኮ ለዛ ነው ይህ ጥያቄ እንዳይመጣብኝ ነውእናገበሬው ደሞ ለምና ፒዲፍ እንዳወርድ ናርገው ኢንስ ካሰለጠናቸው በኋላ ለእርሻ ኤጀንት ሲሆኑ አካባቢያቸው ስለሆነ ትረስት ወሬድ ያለ አጎ ታክስት አባት እናት ያለበት ሰፈር ውስጥ ነው የሚሰራው ስለዚህ ከዛ በኋላ ዲማንድ አግሪጌት አድርገው ሰርቪስ ሲሰጡ ኤቭሪ ማንት ያከት ተጠራቅሞ ይከፈላቸዋል ና ነ በወር ወለ ሶስት ሺ የሚያገኛለ ኤክሰፕሽናሊ ደግሞ አምሳ ሰባት ምናምን ደግሞ በወር እርን የሚያደረጋለ አርባ ሺ ብር ሰላሳ ሺ ብር ቤት ውስጥ የሚያገኙ አሉ ብዙ ጊዜ ምክር አገልግሎት እንልክላቸዋለን በሚቀጥሉት አስር ቀናት ዝናብ የለም በሚቀጥሉት አስር ቀናት ዝናብ ይበዛል የሚቀጥሉት አስር ቀናት በሽታ አለ ሶ በሂደት ገበሮች ሶ ዋት ምን እናርግ ታዲያ ሺልድ የለንም መከላከያ የለንም ከዛ ኦኬ እነዚህ ሰዎች ወይ አለ መላክ ነው ከላክ ደግሞ ሺልድ ማምጣት አለብን። ሶ ብለን ከኦሮሚያ ኢንሹራንስ ኬምዲ ሚባል በእስያ አውሮፓ አፍሪካ ትልቅ ልምድ ያለው ኢንሹራንስ ካምፓኒ ባክስቶፕ አርጎን ኦሮሚያ ኢንሹራንስ የአግሪካልቸር ኤሪያ ኢንደክስ ኢንሹራንስ የሚባል አለው እሱን በእኛ ለርሻ ኤጀንቶች በኩል ፕሮሞት ማድረግ ጀመርን ሶ አሁንም እንግዲህ ቤተ ክርስቲያን መስጊድ ሄዶ እሁድ ጠዋት ኦር ኤቭሪዴ እየጸለየ ለሚኖር አርሶ ፈጣሪ ነው ጠባቂ የብሎ በሚያምንበት አካባቢ ሄደ ይህን ኢንሹራንስ ግዛ እህል ይጠበቃል ስትለው በጣም ለመቀበል ያስቸግራቸዋል ስለዚህ ኢጁኬሽን ያስፈልጋል ሲ ይሄ ኮስት ኦፍ ኤክስፔንሲቭ ነው ለምሳሌ ለአንድ ሄክታር 600 ብር ሊሆን ይችላል የምታስከፍለው አንድ አርሶ አደር አንድ ሄክታር ያለው ሶስት ጊዜ የተለያየ ወቅት በአመት ጠርተኸው ግን የምክር አገልግሎት አብረ ኮንሰልቴሽን ውይይት ላርካልክ አምስት አምስት ቶ ብር ትራንስፖርትና እንደው ዴይሊ ያለዋንስ የምትከፍለው ከሆነ ሺ አምስት ቶ ብር ታወጣል ሁለት አመት እንኳን ቢገዛ በተከታታይ ስቲል ሎስ ላይ ነ በሶስተኛው አመት ነው አይደል በእርግጥ እንደ አይነት የአግሪካልቸር ፕሮጀክቶች ረጅም አመት ታርጌት የሚያደርጉ ናቸው ያደመጡ ያሉት የመሪ ሾን ነው ኢትዮጵያዊ መሪዎችና ለውጥ ፈታሪዎች በጠረጴዛ ዙሪያ ላይ የስኬታቸውን ሚስጥርና የህይወት ልምዳቸውን የሚያጋሩበት በኢትዮጵያኖች ተዘጋጅቶ የሚቀርብ የቢዝነስ ፖድካስት ነው ሰላም ጤና ስ ላይ ናችሁ ይህ መሪ ፖድካስት ነው ዛሬ እንግዳችን አብርሃም እንድሪያስ ይባላል አግሪካልቸር ላይ ረጅም አመታት ቆይተዋል አምስት የተለያዩ ቢዝነሶች ያሉት አሪካቸ ላይ ያደረጉ ዛሬ ግን የምናተክረው ለእርሻ ላይ ነው ለእርሻ ገበሬዎች የተለያዩ የመካናይዜሽን መሳሪያዎችን በቀላሉ የሚያገኙበት የዘር ግብአቶች ማዳበሪያን ጨምሮ የሚያገኙበት ዋን ፖንት የሆነ ሰርቪስ ነው በተጨማሪ ደግሞ የተለያዩ በያስር ቀኑ የአየሩ ሁኔታ በቴክስት ና በድምፅ የጊዜው እየላከ በኢትዮጵያ ውስጥ የዲጂታል አግሪካልቸርን ከማሳደግ አንጻር ከግራውንድ ወርክ ጋር ጨምሮ ብለን እንዳርገው እየሰራ ያለ ስታርትፕ ነው ብዙ ኢንትረስቲንግ ነገሮችን እንማራለን ብያስባለሁ ምክንያቱም አግሪካቸር ቲንግ በኢኮኖሚያችን ትልቅ ሚና ያለው ነው ጥጋቡ ካለ ውጪ ስለራስ አብርሃም ማን የሚለውን ነገር የተወሰነ አንሳልን እና ስለ ካምፓኒም ስለ እርሻ አንሳልን ከናን ያው እኔ አብርሃም ድሪያስ ባላለው ግሪን አግሮ ሶሉሽን ፒልሲ የሚባል ግብርና ላይ ስራ ዓመት አካባቢ የሰራ ካምፕኒ ማኔጅ ያደረጋለው በብዛት አነስተኛ ማሳ ካላቸው አርሶ አደሮች ጋር በመስራት ጥሩ ልምድ አዳብረናል ከዛም በመነሳት ጥጋቡ እንደገለጸው ላለፉት ሶስት ዓመታት የምንሰራውን ስራ እንዴት ማስፋት እንችላለን በሚል የተለያዩ አማራጮችን ስናይ አንደኛው አማራጭ የዚህ ዲጂታል አግሪካልቸር በተለይ በሌላው ዓለም በተለያየ መልክ ሲሞከር ስለነበረ ኢትዮጵያም ውስጥ እስቲ ብንሞክረው ብለን ከአማርኛ ቃል ለእርሻ የሚል ወስደን ለእርሻ ዲጂታል አግሪካልቸር ፕላትፎርም ላለፉት ሶስት ዓመታት እየሰራ እንገኛለን ያውኔ ብቻ ሳይሆን በዚህ ቲም ውስጥ በዛ ያሉ ወጣቶች በቴክኖሎጂ ማርኬቲንግ ኦፕሬሽን ኮል ሴንተር እና ኤጀንት ማኔጅመንት ላይ አጠቃላይ ወደ አንድ የሚሆን ስታፍ ያለው ካምፓኒ ነው እንግዲህ እዛ እየሰራ ውገኛለሁ ለእርሻ ምንድን ነው የሚሰራው ምን ችግር ነው እየፈታ ያለው በተለይ ደግሞ አንተ ፕሮፊታብል የሆኑ ኦረዲ ቢዝነሶች አሉ ይሄ ደግሞ ሞር ኮምፕሌክስ እና ጊዜ የሚወስድ ነው ወደዛም ኮመርት ለማድረግ እና ከነዛም ወደዚህ ሙቭ ለምን ሙቫረግ እስካሁን ምን አይነት ኦፕሬሽን አላችሁ ለእርሻ ውስጥ ያው አንድ ስራ ውስጥ በተለይ ከተቆየ ይሄ ቴዎሬቲካል ፍሬምወርክ የሚባለው ለምሳሌ ችግሩን ስታንድ ማድረግ ለምሳሌ እኛ በቆይታችን ያ ሁሉም ሰው ትምህርት ቤት እንደተማረው የኢትዮጵያ አብዛኛው ህዝብ ገበሬ ነው 85 የሚል አለ ለረጅም ጊዜ ያልተቀየረ ቁጥር ስለዚህ ፐርሰንቱ ገበሬ ከሆነ 15 ደግሞ ገበሬ ያልሆነ ነው 85 ገበሬው 15ቱን ብቻ መመገብ ሳይሆን አንዳንድ የራሱን እንኳን መመገብ ሳይችል ቀርቶ ብዙ ጊዜ ያው የረሃብ ወሬ የምግብ እጥረት ብዙ ጊዜ ሲነሳ እንሰማለና ግብርና ደግሞ ትልቁ ፎከሱ ፕሮደክሽን ነው ማምረት ነው ግብርና ከማምረት ጋር የተያዘ ነው ቡና ቅድም ስላወራ ነው ይሁን ላይቭስቶክ ስቶክ ይሁን ክሮፕ ይሁን የትኛውም ይሁን ላይስቶክ ግብርና ከማምረት ጋር የተያዘ ነው እና ብዙ ያላመረት ነው ሲባል በጣም ብዙ ፋክተሮች ሊኖሩ ይችላሉ ግን ከኛ ልምድ በመነሳት ለምሳሌ ለገበሬዎች የግብርና ግባት እናቀርብ ነበረ ዘር ማዳበሪያ እነዚህ የሰብል ጥበቃ አግሮ ኬሚካል የምንላቸው እናቀርብ ነበርና በሌሎች አለም ካየን ዘር ለግብርና በጣም ትልቅ አስተዋጽኦ የሚያመጣ ነገር ነው ለምሳሌ አንድ ገበሬ በጣም ጥሩ ዘር ካገኘ ጀርሚኔሽን ሬት ወይም የመብቀል ችሎታ የምንለው 85 ሊሆን ይችላል ከመቶ ከዘራው 85 ይበቅላል ግን ደግሞ ለእህል ካዘጋጀው ዘር ስላጣ ቢዘራ ጀርሚኔሽኑ ጀርሚኔሽኑ 40 ከሆነ ከዘራ ውስጥ 40 ነው የሚበቅለው ስለዚህ በሚዘራበት ወቅት እንኳን ፕሮደክቲቪቲው። በዘር ምክንያት በጣም ብዙ ይቀንሳል ከሱ በተጨማሪ ደግሞ አሁን ላይ ነው የአየር ንብለት ለውጥ ጋ ተያይዞ በሽታዎች ይመጣሉ ሰዎች ለማዳ እንደሆኑት ዘሮችም ለማዳ ናቸው ስለዚህ ከበሽታ ጋ ተለማምደው ለሰብል ጥበቃ መድኃኒት ካላገኘ መጀመሪያ ምርቱ ቀንሷል በዛም ላይ ከእንደገና ይቀንሳል ከዛ ውጭ ደግሞ አሁን የእኛ የመሬት አቀማመጥ ለግብርና በጣም አመቺ የሚባል አይደለም ለምሳሌ ወደ ሳውዘርን አፍሪካ ስትሄዱ እነዚህ የሳውዘርን አፍሪካ ሀገሮች በጣም ለጥ ያለ ሜዳ ናቸው ኢቨን ኖርዝ አሜሪካ ወይም አውሮፓ ያሉ ብዙ ሀገሮች ሰፊ ሜዳ አላቸው እኛ አይ ቲንክ አፍሪካ ውስጥ ብዙ ተራራ ማውንቴን ያለበት ሀገር እኛ ነን እንደውም አካባቢ ይጠጋል አካባቢ ለስብሰባ እዚህ ናቸው አዎ በጣም ለዛ ነው አይ ቲንክ ሩፍ ኦፍ አፍሪካ አይነት ነገር ነው የእኛ ላንድስኬፕ እና አሁን አሁን እንኳን ናቸው የግብርና ግባቶች አለመኖር ላንድስኬፓችን አመች ያለመሆኑ ላንድስኬፑ ደግሞ ተራራ ሲሆን ትንሽ የመሬት ቴክስቸሩም ጠንካራ ይሆናል ሰው በትንንሽ ሆርስ ፓወር ትንንሽ ጉልበት የመሬት ዝግጅት ምናምን ለማድረግ በጣም ያስቸግራል ሶ መካናይዝድ ላርግ ሲባል እንደሌላው ሀገር በሀያ በሰላሳ ሆርስ ፓወር ጉልበት ባለው ማድረግ አይቻለም ስለዚህ እኛ ገበሬ ደግሞ አብዛኛው ከአንድ ሄክታር በታች ነው ያለው ስለዚህ ትራክተር ገዝቶ የየራሱን እርሻ ይረስ ቢባል ሁለትና ሶስት ሚሊዮን ብር እያወጣ አንድ ሄክታር ብቻ እያረሰ ውጤታማ ሊሆን አይችልም ይህ ሁሉ ችግር ያለበት ገበሬ እንዴት ውጤታማ ሊሆን ይችላል ፕሮደክቲቪቲ እንዴት ሊጨምር ይችላል የሚለው ሴክተር ውስጥ የቆየ ሰው በቀላሉ ሊያየው የሚችለው ችግር ነው ስለዚህ አንዱ ይሄ ችግር ቢዝነስ መሆን ይችላል ግን ለአንድ ካምፓኒ ብቻውን የሚፈታው ችግር አይደለም ስለዚህ ሌሎች ሰዎችን እንዴት መጋበዝ ይቻላል ወደዚህ መጥተው ችግሩ ላይ ኮንትሪቢዩት አድርገው ተሳትፎ አድርገው መፍትሄ እንዲያመጡ ለምሳሌ እኔ ሁሌ እንደ ጥሩ ኤግዛምፕል ማየው ከተማ ውስጥ እነዚህ የኡበር አይነት ራይድ ፈረስ የተለያዩ ሼር የሚያደረጉ እንትኖች ከመጡ በኋላ የትራንስፖርት ሲስተሙ ቀለል ብሏል አንዱ ዋናው ነገር የዴታ ዲሞክራታይዜሽን ነው እኛም በአቅራቢያችን ያለውን ሹፌር ማግኘት እንችላለን በቀላሉ ሹፌሩም በአቅራቢያ ያለው ከስተመር ማግኘት ይችላል በዛ መሃል ግን ይህን ፋሲሊቴት የሚያደርግ ፕላትፎርም ተፈጥሯል ለሁላችንም እኩል ነው አዳልቶ ለከሌ ለከሌ የሚያደርገው ነገር የለም እና ለምድ ሰዎች ታዲያ ግብርና ላይ ትራክተር የማይገዙት? ምክንያቱም እኛ ስታስቲክል ካየ ነው ከ1415 በላይ ትራክተር የለም ኢትዮጵያ ውስጥ ያለን የመሬት ስፋት ግን ከ1415 ሚሊዮን ሄክታር በላይ ነው የምናርሰው ስለዚህ ለዚህ ሁሉ መሬት በመቶ ሺህ የሚቆጠሩ ትራክተሮች ያስፈልጉናል ቅድም እንዳለው ገበሬው እንዳይገዛ ያለው መሬት በጣም ትንሽ ነው አያዋጣው የፊዚቢሊቲ ጉዳይ ብቻ ሳይሆን በቃ አስቸጋሪ ነው የሚመከርም አይደለም ስለዚህ ሰርቪስ ፕሮቫይደሮች ልክ ከተማ ውስጥ መኪና እንደገዙ ትራክተር ገዝተው እንዲሰሩ ያላስቻላቸው ነገር ምንድን ነው ብለን ስናይ ልክ ከተማ ውስጥ የዚህ የትራንስፖርት ሲስተሙ ዲሞክራታይዝድ እንደሆነው የሚታረስ መሬት ኦር ሌላ የእርሻ ስራ የሚሰራባቸው መሬቶች የቱ ጋ እንደሆነ አይታወቁ ስለዚህ እንደ ለእርሻ ያሉ ፕላትፎርሞች የእርሻ ቦታ የሚሰሩባቸውን ስራዎች በደንብ ማሳየት ከተሻሉ ሰዎች ፍዝብል የሆነ አዋጭ የሆነ የግብርና ስራ ሊሰሩ ይችላሉ ስለዚህ እዚህ ውስጥ በመቆየታችን አንዱ ያየ ነው ችግር ስለነበረ ይህን ችግር ለመፍታት አንደኛው አማራጭ ምናልባት ቅድም ለጠቀስናቸው አነስተኛ ማሳ ላላቸው ገበሬዎች አንድ ነገር ብቻ ብንሰጣቸው አያዋጣ ለምሳሌ ቅድም የጠቀስናቸው ችግሮች ሁሉ ባሉበት ሁኔታ ዘር ሰተናቸው በሉ እንግዲህ ጉድላክ ብንላቸው መጨረሻ ላይ የምንፈታው ችግር በጣም ትንሽ ነው እና ዘንድ ኦፍ ዘ ዴይ ሌሎቹ ችግሮች የእኛ የጨመር ነውን እየቀነሱት እየቀነሱት አያዋጣም ወደሚል መደምደሚያ ይወስዳሉ ስለዚህ ሁሉንም በአንድ መስኮት አይነት የሆነ ፕላትፎርም ቢውልድ ብናደርግ ጥሩ ነው ብለን የግብርና ግባት መካናይዜሽን እና የምክር አገልግሎት አንድ ላይ የያዘ ለእርሻ የሚባለውን ዲጂታል ፕላትፎርም አስተማሪ ስለነበርኩኝ አንዳንድ ጥያቄዎችን አጠራ አርግ ላልመልስ ይችላለሁ ስለዚህ ነው ነው አስተማርከን ስለ እርሻ በአስር ደቂቃ ውስጥ አስተማርከን ግን ይሄ ፕላትፎርሙ እኔ ጥያቄ ያለኝ አንድ ሰው ትራክተር ገዝቶ ለፕሮቫይደር መሆን ይችላል እናንተ ፕላትፎርም ላይ ማለት ነው አዎ አሁን እንዳልኩ አሁን ቤዚክ ቲዮሪ ኦፍ እንትኑ ምንድን ነው ቼንጁ እነዚህ ገበሬዎች ትንንሽ መሬት አላቸው ስንል በራሱ ትራክተር ገዛ አያዋጣኝም ማለት ምክንያቱም አንዱ ጥጋቡ ገበሬ ለዛሬ ቅራ ይለም እኔን ብትል ይሻላልአንተማኦሬዲ ስለዚ ጥጋቡ ለምሳሌ አንድ ሄክታር ኖሮት የሚፈልገው አገልግሎት የሚሰጠው ትራክተር መቶ ኪሎ ሜትር ርቀት ላይ ያለ ደውሎ ወር በሰው በኩል ናና አገልግሎት ስጠኝ ቢለው ለጥጋቡ ሄዶ ለመስጠት አያዋጣው ኪሎ ሜትር በጣም ሩቅ ነው ነዳጃ አውጥቶ ይህን ሁሉ ሰርቪስ ኮስት ካወጣ በኋላ ተጋቡ ጋሄዶ ለአንድ ሄክታር የሚከፈለው ወጪውን ስለማይሸፍን የትራክተሩን ባለቤት ለመሄድ ፈቃደኛ አይደለም ስለዚህ ብዙ ሰዎች ለምሳሌ ትራክተር ይኖራቸውና ስራ የት እንዳለ መረጃ የላቸው ስለዚህ ማሽኖቻቸው ሁለት ወር ሶስት ወር ሰርተው ይቆማሉ ምናልባት በባንክ ብድር ይሆናል የተገዙት የባንክ ብድሩን መመለስ አይችልም ያን የትራክተር ባረቤት ብጠይቀው ትራክተር አያዋጣም ነው የሚል ስለዚህ አንድ ሰው ትራክተር ሲገዛ ማወቅ የሚፈልገው መረጃ ምንድን ነው በአመት ውስጥ ይሄ ትራክተር ሰርቶ ከሚያገኘው ገቢ ላይ የባንክ ከፍሎ ወጪ ቀንሶ ሜንቴናንስ ምናምን ተሰርቶለት እጅ ላይ የሚገባው ገቢ በቂ ነው ወይ የሚለው መልስ ካልተመሰለሰለት በስተቀር ብዙ ትራክተር ሊኖር አይችልም ስለዚህ ለእርሻ ዋና የሚያደርገው ምንድን ነው ሞባይል አፕሊኬሽን አለን ያው ሞባይል አፕሊኬሽኑና የጥሪ ማዕከሎቹ ለምሳሌ ሞባይል አፕሊኬሽን ዴቨሎፕ ስናደረግ ለኮሚኒኬሽን ቀላል ስለሆነ ነው ለመመዝገብ ዳታ አንዱን ከሌላ ሰው ጋር ኮሚኒኬሽን ለማድረግ ቀላል ስለሆኑ ግን ኢትዮጵያ ግብርና ላይ ሞባይል አፕሊኬሽን ብቻ እየተጠቀምኩ ነው እየሰራ ቢባል

ገበሬዎች ፕሌይስቶር ውስጥ ገብተው ዳውንሎድ ያረጋሉ ሌላ አይደለም ትላለ እንጂ ሰው ያውቀዋለ ብዙ የትምህርት ጉዳይ ብቻ ሳይሆን ኢንተርኔት ኮኔክሽኑ የሞባይል ኦነርሺፕ ራሱ ዩስስዲ በብዛት ያላቸው አሉ ስለዚህ የጥሪ ማዕከል አለን እኛ ስለዚህ ምክንያቱም ሞባይል አፕሊኬሽኑ ሙሉ በሙሉ ኦፍላይን ነው እንደ ኢኒሻላይዝ ሲያደረግ መጀመሪያ ሎጊን ሲደረግ ካልሆነ በስተቀር ኢንተርኔት ኮኔክሽን አይፈልግም ሙሉ በሙሉ በኋላ ላይ ኢንተርኔት በተገኘ ቁጥር ሲንክ መደረግ ይችላል ግን ኦፍላይን በተኮነበት ሰዓት ትራንሳክሽን መፈጸም አይቻልም ማለት ነው ስለዚህ የጥሪ ማከላለን 7860 ሚል ሾርት ኮድ ያ አንድ ለርሻ ኤጀንት በሶስተኛ ነት መጠቅሰው ሞባይል አፕሊኬሽን ኮል ሴንተር እና ለርሻ ኤጀንት የሚባሉት ናቸው ለርሻ ኤጀንት በጣም ኢንትረስቲንግ ሞዴል ነው ለኛ ግን ሞባይል አፕሊኬሽኑ ኦፍላይን ሆኖ ሞባይል አፕሊኬሽኑ ዲዛይን ሲደረግ ለገበሬ አይደለም ዲዛይን የተደረገው ለእነዚህ ለርሻ ኤጀንቶች ናቸው ዋና አላማው ሁለት ነው አነስተኛ ማሳ ያላቸው ገበሬዎች ብዙ ካሉን የነዚህን አነስተኛ ማሳ ያላቸውን ገበሬዎች ፍላጎት አንድ ቦታ ካልሰበሰብን በስተቀር ለሰርቪስ ፕሮቫይደሩ አዋጭ አይደለም ኔሚት ትራክተር ኦር ባለ ሾፕም ቢሆን አንድ ሊትር የሆነ የግብርና ግባት ወይም ደግሞ አንድ ሄክታር ናስራ ብትለው አያዋጣውም ግን ተሰብስቦ ሰርቪስ ፕሮቫይደሮችን ስናናገር አኛ የምንመጣው ሀያ ሄክታር ከሆነ ብቻ ነው ስለዚህ ኦርደሩ ራሱ አክቲቬት የሚሆነው ሀያ ፕላስ ሲሆን ነው እንጂ መሆን አይችልም ስለዚህ በአቅራቢያዊ ያለ ፈቃደኛ የሆነ ሰርቪስ ፕሮቫይደር መጥቶ አገልግሎት ይሰጣል እዚህ ሀገር ትልቁ ሜካናይዜሽን ላይ ችግር የነበረው ምንድነው ፊድባክ ሜካኒዝም የለም ለምሳሌ አንድ ባለ ትራክተር ይመጣል ጥሩ ሰርቪስ ሰጠ ጥሩ ሰርቪስ አልሰጠም መለኪያ የለም ገበሬውም ኮምፕሌን ቢያደረግ አክቹሊ ማን ነው ሰርቪሱን የሰጠው የሚለው ማወቅ አይቻልም ለምሳሌ አሁን እንግዲህ አለም ወደ ኮንዘርቬሽን የሚባል አግሪካልቸር ይህ አካባቢን ሞር በጠበቀ ሁኔታ ምክንያቱም ቅድም ግብርና ብዙ ማምረት ነው ብለናል ግን ብዙ ማምረት ፔኦፍ አለው ዝም ብሎ ብዙ ማምረት ብቻ ከሆነ የውሃ ኮንሰምሽን የአየር ንብረት የአካባቢ ብከላ እንስሳት ሰው ላይ የሚያመጣው ተጽዕኖ ሁሉ ግምት ውስጥ መግባት አለበት ስለ አካባቢ ሳትጨነቅ ስለ አፈር ሳትጨነቅ ስለ ውሃ ስለ አየር ሳትጨነቅ ብዙ ማምረት ይቻላል ግን በኋላ ደግሞ ነው ምግብ ከተቸገረ ሰው በላይ አካባቢ የተበከለበት አፈር የተበላሸበት አካባቢ የበለጠ ዋጋ ይከፍላል ስለዚህ አንዱ ይሄ ፊድባክ ሜካኒዝሙ ፕሮፐር ሜካናይዜሽን ሰርቪስ ገበሬ ያግኝቷለ የሚለውን ነው ፍላጎት ከመሰብሰብ አገልግሎት ፖንት ኦፍ ኮንታክት ከመሆን ፊድባክ ከመሰብሰብ አንጻር የለርሻ ጀንት ጥቅም ይኖረዋል ሁለተኛ ደግሞ ለምሳሌ እኛ ገበሬዎች ካየናቸው ናቸው እንደ አንዳንድ የውጭ ሀገር ገበሬዎች ኮሌጅ ገብተው ግብርና የተማሩ አይደሉም ብዙ አመት ስለሰሩ ግን ያቃሉ ብለን ትተናቸዋል ኖ መሬት የሚያዘጋጁበት መንገድ የሚዘሩበት መንገድ የሚያጭዱበት የሚሰበስቡበት መንገድ ሄልፕለስ ናቸው በ እነሱ እንደደክመው አንድም ሁለትም ኩንታሊ ሊትረፍ ለከተማ አምጥተው ይሸጣሉ እንጂ አክል እንደ ጆርኒያቸውን ብናይ በጣም ብዙ ድካም ነው ያለባቸው እነዚህ ለእርሻ ኤጀንቶች ፕሮፋይላቸው ግብርና ተመርቀው በኑሮ የገበሬ ልጅ ናቸው ሰው ብዙ የአግሪከልቸራል ነገሩን ያውቁታል ኮሌጅ ደግሞ ገብተው ቴዎሬቲካሊ ግብርና ተምረዋል እንዲህ አይነት ሰው ስራ አጥ ከሆነ በጣም ትልቅ ክስረት ነው ማለት ዲታችድ የሆነው ከእኛ በላይ ኢሞሽናል ያታችድ ናቸው ከግብርና ላይ እኛ ለውጥ እናመጣለን እንኳን ብለን ብንናገር አክ ግን የእነሱን ያክል መብት የለንም ለውጥ ለማምጣት እንኳን ማለት ነው ስለዚህ እነዚህ ልጆች ያንን ዲማንድ አግሪጌሽን ከመፍጠር በተጨማሪ ለአርሶ አደር አድቫይዝ ይሰጣሉ አሁን አድቫይስ ይባል እዚህ ሀገር ስታቲክ አድቫይዝ አለ ኖ ለምሳሌ ቡና መተከል ያለበት በዚህ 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 መልክ ነው የሚለው ኢንፎርሜሽን ለአስ ዓመት ላይቀየር ይችላል ስታቲክ ነው ጻፍከውም ኢንተርኔት ላይ ያረከውም ሞባይል አፕሊኬሽንም ላይ ተሴብ ነው ግን የአየር ንብረትን ካየን ለምሳሌ በየወሩ በየሳምንቱ በየኳርተሩ ይቀያየራል ሰው እንደዚህ እንደዚህ አይነት ኢንፎርሜሽኖችን ለገበሬ አሁን ኮንቬንሽናል የሆነው አፕሮች ቴሌቪዥን ሬዲዮ ላይ ይሄ የምናየው ነው ዘንባ ላይ ዘንብብ ነው አይደል ግን አርሶ አደርጋ እንደ ስንል እነዚህ ልጆች አንድ ቻነል ናቸው እኛ የምናየው አንደኛ ዳይናሚክ የሆነ አድቫይዘሪ ገበሬ ጋር መድረስ ይችላል ሁለተኛ ዲማንድ አግሪጌት አድርገው ለገበሬ ሲሰጡ ሞዴላችን ኛ ኮሚሽን ቤዝ ነው አፖን ሰክሰስፉል ትራንሳክሽን ከሚከፈለው ክፍያ ላይ ከት አለ። ከዛ ከት ላይ እነዚህ ለእርሻ ኤጀንቶች ጥቅም ያገኛሉ ስለዚህ ኦል ፕላትፎርሙ እንደዚህ ነው የሚሰራው ግን በጣም ኮምፕሌክስ ቅድም ያልከው እስማማ አለው ብዙ ሰው ተሳትፎ ያደርግበታል ለእርሻ ኤጀንት አለ ለእርሻ ኤጀንቱ ከገበገሬ ጋር ይገናኛል ከመካናይዜሽን ሰርቪስ ፕሮቫይደር ጋር ይገናኛል ከኢንፑት ፕሮቫይደር ጋር ይገናኛል ይሄ የሆነበት አንዱ ዋነኛው ምክንያት የኤጀንት ሞዴል ውጤታማ እንዲሆን ከተፈለገ በቂ ገቢ ለኤጀንት መኖር አለበት እንዳውም ባለፈው አንዱ ሀምሳ ምናምን ነው የተከፈለው ብዙ አዎ አሁን ኤክሰፕሽናል የሆኑ ኬዞች አሉ ለምሳሌ ፒክ ሲዝን ሲሆን በጣም ጎበዝ የሆኑ የገባቸው ቢዝነስ ሞዴሉ በደንብ ሲረዱት ሰብሳ አንድ ለእርሻ ኤጀንትኛ ፒክ ለማድረግ ማስታወቂያ አውጥሰን ምናምን አደለም ቀበሌ ላይ ሄደን ስራ አተው እዛ አካባቢ ያሉ ልጆችን ነው ሪጅስተር የምናደረገው ኢንተርቪው እናደረጋለን ፓሽናቸው ነው ዋናኛ ደሞ ስለማንከፍላቸው ቅጥር አደለም ይሄ ስለዚህ ኮኦውን ነው የምናደረገው ቢዝነሱን ኢኳሊ ፓሽኔት ካልሆኑ ጥቅም የለውም ብዙዎቹ ደግሞ ይሄን ፕሮብለም በደንብ አንዳንዴ ነው ግልጽ ሲደረግላቸው ኢምፓክትፉል ነው መሳተፍ ፈልጋለሁ ይላሉ ስለዚህ ካሰለጠናቸው በኋላ ለእርሻ ኤጀንት ሲሆኑ አካባቢያቸው ስለሆነ ትረስት ያለ አጎ ታክስት አባት እናት ያለበት ሰፍር ውስጥ ነው የሚሰራው ስለዚህ ከዛ ኋላ ዲማንድ አግሪጌት አድርገው ሰርቪስ ሲሰጡ ኤቭሪ ማንት ያከት ተጠራቅሞ ይከፈላቸዋልና ና በወር ወለ ሺ የሚያገኛለ ኤክሰፕሽናሊ ደግሞ አምሳ ሰባት ብር ደግሞ በወር እርን የሚያደረጋለ አርባ ሺ ብር ሰላሳ ሺ ብር ቤት ውስጥ የሚያገኙ አሉ አንዱ የእኛ አግሪካልቸር ሲዝናል ስለሆነ አምሳ ሰባት ብር ያገኘው ልጅ በሚቀጥለው ወር ምንም ላይ ይችላል የኛ አሁን አንዱ ቻሌንጅ ምንድን ነው እንዴት ይሄንን ኢንከም ሰስቴን እንዲያደረጉ ማገዝ እንችላለን ነው ስለዚህ ለዛ ሲባል ሞዴሉ ኮምፕሌክስ እየሆነ ይሄዳል ኦኬ ዘር ብቻ በቃ ይሽጡ ብለ ስትጨርስ ሁለት ወር ብቻ ዘር ስሽጠው አስር ወር ምንም ላይሰሩ ነው ኦኬ ትራክተር ይጨምሩ ስትል ሶስት ወር ትጨምርላቸዋለ ዘን ሰባት ወሩ ያሳስበሃል ኦኬ ሞባይል አካውንት ለምን አይከፍቱም ታዲያ እዚህኛ አሁን ለምሳሌ ሞባይል አፕሊኬሽናችን ላይ የመጀመሪያ ስራ ሁሌ ፋርመር ሬጅስተር ማድረግ ነው አቶ ጥጋቡ ባለው የመሬት ይዞታ ላይ አንድ ለእርሻ ኤጀንት መጥቶ ሲመዘግበው አውቶማቲካሊ ሞባይል ዋሌት አካውንት ይከፈትልል ይሄ የመጣው ከምንድን ነው አንዱ ቅድም እንዳልነው እነዚህ ለርሻ ኤጀንቶች በቂ ገቢ ይፈልጋሉ የእኛ ባንኮች ከተማ ነው ያሉት ገጠር ብራንች ናቸው ስለዚህ ገበሬው የግድ ወደ እነሱ ካልመጣ በስተቀር ገበሬውን የሚያገኙበት መንገድ የለም እኛ እስካሁን ለምሳሌ ቀደም ኮሚሽን ሞዴል ነው ብለናል ና ለእርሻ ኤጀንት እና እኛ ኮሚሽን እንድናገኝ ከተፈለገ ትራንሳክሽኑ ማለቅ አለበት ቺንስ መከፈል አለበት ብዙ ደግሞ አሁን ክረምት ላይ ምናምን ካየ አርሶ አደር በቂ ገንዘብ እጁ ላይ አይኖረው ስለዚህ ባንኮች አሉ ለምን አይበደሩም ነው ባንኮች ለአርሶ ለማበደር ብዙ አፔታይት የላቸው ምክንያቱም የባንክ የገበሬዎች ፍላጎት ቲኬት ሳይዙ ትንሽ ነው አስራ ሁለት ሺ አስር 7ሺህ ነው ይፈልጉት እና የእኛን ኮሜርሽል ባንኮች የሎን ፕሮሲጀር አስበው የቲን ነንበር የንግድ ፍቃድ ህጋቸውን ስታየው ጥጋቡን ያሳሰቡ የማግባት ነገር እና እና እነዚህ ነገሮች ባንኮችንም ሰምሃ አንደርስታንድ ማድረግ ይቻላል ግን እስከ መቼ ኦፍ ህዝብ አብላጫው ህዝብ ገበሬ ፕላስ ደግሞ የስራ ፈጠራውን የሚያመጣው ገበሬ ነው በጣም ብዙ ጂድቢን ኮንትሪቢዩት የሚያደርገው ገበሬ ነው ግን ለነሱ አክስ ቱ ፋይናንስ ብዙ የላቸው አይደል ያ አክሰስ ቱ ፋይናንስ ካልመጣ ለእኛም ትሪት ነው መክፈል አይችሉም እኔ ሰዎች የመጀመሪያው የሚመከረው ሌላ ሀገር ዲጂታል ፋይናንሽል ሰርቪስ ነው ሶስቲ በቃ ዲጂታሊ ለማበደር ልሞክር ነው የመጀመሪያው ሚሲንግ ኤለመንት ሞባይል ዋሌት ነው አርሶ ሞባይል ዋሌት ብዙዎቹ የላቸው ቢኖራቸው ጥቅሙ ምንድነው እንዴት እንጠቀመበት ምናም ይለው ብዙ ላያውቁት ይችላሉ ስለዚህ እነዚህ ለእርሻ ኤጀንቶች አርሶ አደር ሬጂስተር ሲያረጉኛ ጋር አውቶማቲካሊ የኮመርሽል ባንክ ኦፍ ኢትዮጵያ የአቢሲኒያ ባንክ እና ባንክ ኦፍ ኦሮሚያ ሞባይል ዋሌት ይከፍታሉ ያ ጥቅሙ ለባንኮቹ አዲስ ከስተመር አገኙ ለዲጂታላይዜሽን መንገድ ይከፍታል ለገበሬዎቹ ለአክሰስ ፋይናንስ አንድ የመጀመሪያው ፋውንዴሽን ነው እኛም አግሪጌት በማድረግ የነዛን የገበሬዎች የብድር ፍላጎት አስር ሺህ ከሚሆን እስቲ 200ሺ ለገበሬ ማበደር የሚቻልበት መንገድ ፖሲቢሊቲ ከፍታል ለለርሻ ኤጀንቶች ኮሚሽን ነው ስለዚህ ዊን ዊን ሞዳሊቲ ነው ያለው ቅድም ከጠቀስኩት ሞባይል ዋ የተጨምርበት ሞር ኮምፕሌክስ እየሆነ ይሄዳል ኦ ሱ አይበቃም ታዳ አግሪካልቸራል ኢንሹራንስ ለምን አይሸጡ ክዝ ገበሬ ስቲል ፍላጎት አለው ሶ ኮምፕሌክሲቲ የመጣው ሞዴሉን ሰስቴነብል ለማድረግ ነው እኔ ግን ኮምፕሊኬትድ እንዳይሆን ነው እኛ የምንጠነቀቀው እንጂ ኮምፕሌክስ መሆኑ ችግር የለው የአግሪክልቸር ሴክተር ይታወቃል በጣም ብዙ አስቸጋሪ ነገር ውስጡ አለው ከመሬት አነስተኛ መሆን ከአርሶ ከመክፈል አቅም ፍላጎት እንኳን አደለም አቅም አቅሙን እንዲያሳድግ ደግሞ ብድር አለመኖሩ ብድር ቢኖር ደግሞ የተለዋዋጭ አየር ንብረት ምናም ቶሎ ማክሰሩ የእኛ ገበያ ትስስር ደግሞ ዊክ መሆኑ ገዢና ገበሬ ሳይሆ በመሃል በጣም ብዙ ደላላ ሲስተም መኖሩ ይሄ ሁሉ ችግር ባለበት አግሪካልቸርን ሲምፕል ላርግ ማለት አትችልም እኛ ለምሳሌ ሚሽናችን ብለን የምንለው ሁሌ ሜክ አግሪካልቸር ኢዚ ፎር ኤቭሪዋን ነው ግን እንዴት ነው ኢዚ የምታደረገው እንደ ቃሉ ይዜ አይደለም ስለዚህ ለእኛ ኮምፕሊኬትድ አይሁን እንጂ ኮምፕሌክስ መሆኑ ቸር ፍ አግሪልቸር ራሱ የሚመጡ ጥያቄዎችን አስቸጋሪነት ለመቀነስ የሚደረግ ጥረት እናረገዋለን ብዙ ጊዜ ቴክስት ላይ ነው የሚገብኝ አንዳንዴ አንዳንድ ሰው የሆነ በቃ ኮምፕሊኬትድ የሆነ ነገር ይጽፍና ሄደ ኮፒ ፔስት አርገ ቴክስቱን አንዳንድ ሰው አለው ስታናድደው እንደዚህ አይነት ቃል አለው ጣል ያደረግብህና አ ትቸገር አለ ኮስን ታደረጋለ በ አሁን ያለው ስ ፕሮግረስ ምን ይመስላል ላይ ቅድም ዌብሳይቱ ላይ የተወሰነ እያየ ነበረ ቁጥሮችን ለእርሻ አሁን ያለበት ደረጃ ምንድነው ምን ያህል ፕሮቫይደሮች አሉት በዚህ በኢኩዊፕመንቱ ዙሪያ ምን ያህል ገበሬዎች ተመዝግበዋል ምን ያህል ደግሞ ታርሷል በዚህ እንትን በዚህ ፕላትፎርም ላይ አሁን ስንጀምረው ያው ስለ አዶፕሽን ሬት ቴክኖሎጂ መላመድ ምናምን ያው እንደ አይነት ፕላትፎርሙ ስትገባ ገባ መጀመሪያ የሚነገር እሱ ነው ኦር የምታቀውም አንተ ይሄ ነገር ይለምድ ሆን ለኢትዮጵያ ውስጥ ግን ምናምን የሚል ነገር አለ እና እኛ በጣም መልቲ ስቴክሆልደር የሚባል ሞዳሊቲ ነው የምንጠቀመው ለምሳሌ መንግስታዊ ከሆኑ ከግብርና ሚኒስቴር ኤቲይ ግብርና ምርምር ጋር በቅርበት እንሰራለ ምክንያቱም እዛ አካባቢ በጣም ብዙ የተከማቸው እውቀት አለ ብዙ ልምድ አለ ከኮመርሻል ባንኮች ደግሞ ኮመርሻል ባንክ ኦፍ ኢትዮጵያ ቢሲኒያ ኮፕሬቲቭ ጋር እንሰራለን ወደ ሎላ ንስኔ ደግሞ ሸበሌ ሬስ ማይክሮ እዚሁ ሃይላንድ አካይ ደግሞ ብዙ ስድስት የሚሆኑ ማይክሮ ፋይናንሶች አሉ ከነሱ ጋር እንሰራለን ይሄ ይሄ አዶፕሽን ሬቱን የመላመድ አዲስ ነገር የማላመድ እድሉን ይጨምረዋል አንድ የወርልድ ባንክ ሪፖርት አለ ከሲቲ ከሚባል ጋር 2019 ላይ የተሰራ እና እንዲህ አይነት ፕላትፎርም ሰብሳሃራን አፍሪካ ላይ ሊሳካ የሚችልበት እድል ሁለት ፐርሰንት ብቻ ነው ይህን የገባው እያወክ አይ ከገባው በኋላ ነው ያወኩት ግን አይ ቲንክ ሳይው ብዙ አልደነገጥኩም ምክንያቱም ከገፍተ ኬርክ በኋላ ነው ያየኸው አዎ ፕላስ አንደርስታንድ የምታደረጋቸው ነገሮች አሉ የእኛን አርሶ አደር አክቹሊ ከማወቅ እና የተኛው አርሶ አደር ነው ላይፉን ዲጂታላይዝ እንድታደረግለት የሚፈልገው ማንም አይፈልግም ወይዝ ማይ ትራክተር ነው የሚል የታለ ዘሩ የቱ ጋር ነው ያመጣው ነው እንጂ የሚል ሞባይል አፕ ጥሪ ማዕከል ምናምን ገነባው ብትለው አዘይን ኦፍ ዘ ዴይ ሰርቪሱ ገበሬ ጋር መድረስ ካልቻለ እነዚህ ሁሉ ጥቅም የላቸው ስለዚህ ለእርሻ ኤጀንት ቢውልድ ያደረግንበት ወይም ለእርሻ ኤጀንት ሞዴል ኢንስቶል ያደረግንበት ዋና ምክንያት ይሄ አዶፕሽን ሬቱን ለማሳደግ ነው ያ ማለት ብዙ ለእርሻ ኤጀንት ከሌለህ በስተቀር ብዙ አታላምድም ማለት ነው ምክንያቱም ኢንዲዘሩን በቀጥታ አደለም አንተ የምታገኘው ስለዚህ እኛ የግብርና ግብት መካናይዜሽን መጀመሪያ አርሲና ስ ዌስት አርሲ ላይ ነው የጀምር ነው ያን ያደረግንበት ምክንያት ረጅም ዓመት ሰርተንበታል ቴክኖሎጂ ለመላመድ የተሻለ የተባለ ቦታ ነው እንደዛ ሆኖ ግን የሚላመድበት ሬት በጣም ቀስ እያለ ነው ምክንያቱም እንዳልኩ ቅድም ሞዴሉ ኮምፕሌክስ ነው ብቻን የምትወስንበት አይደለም የግብርና ግባት የሚሸጡ ዋንስቶፕ ሾፕ የሚባሉትን ኦንቦርድ ታረጋለ ሰርቪስ ፕሮቫይደሮችን ኦንቦርድ ታረጋለ ለእርሻ ኤጀንትን ኦንቦርድ ታረጋለ የገቨርመንት ዴቨሎፕመንት ኤጀንቶችን ኦንቦርድ ታረጋለ ምክንያቱም የግብርና ግባትና ሜካናይዜሽን ብቻ ሳይሆን አግሮ ክላይሜት አድቫይዘሪን ፕሮቫይድ እናደርጋለን ምክንያቱም ግባትና ሜካናይዜሽን ቴክኖሎጂዎች ናቸው ለምንድን ነው አዲስ የቡና ዘር የምትጠቀሙ ለምንድን አዲስ የቡና አቆራረጥ ሜካናይዜሽን ቢመጣ ተግባራዊ ለማድረግ የምትፈልገው እንዲገባ ያስፈልጋል እስኪገባ ድረስ ደግሞ ሊያስረዱ የሚችሉ ኮንተንቶች መዘጋጀት አለባቸው ፍሪኩንትሊ ለአንተ መሰጠት አለባቸው ብዙ ገበሬ አደልት ነው አንዴ ስለተነገረው ብቻ በጣም ጥሩ ብሎ አይጠቀምም ማየት ይፈልጋል ባለው ትንሽ መሬት ላይ ማንም መቀለድ የሚፈልግ ገበሬ የለም ስለዚህ ኦኬ አሳየኝ የትኛው ገበሬ ነው ሰርቶ የተሳካለት ነው አይደል ስለዚህ አንድ ገበሬ ሲጠቀም በዚህ ዲጂታል ፕላትፎርም ቅድም እንዳለው አዛኝ ፍ ገበሬ የሚፈልገው ኢንፑቱን ማግኘት ነው ለዛ ደግሞ አይዘር ጊዜ መቆጠብ አለብ ኦር ወጪ መቀነስ አለብ እንዲህ አይነት ፕላትፎርሞች ስትጀምር ደግሞ ወጪ መቀነስ አትችልም ስ ኮስት ኦፍ ኦፕሬሽን በትንሽ ስኬል ስለሆነ በጣም ከፍተኛ ነው ስለዚህ አርሶ አደርጋ ሲደርስ ትላንት አርባ ብር የገዛውን እቃ ስልሳ ብር ብትሰጠው አሃ ለምን ታዲያ ይላል ሶ እኛ በልምዳችን እንዳየነው ነው አክሰስ ን ታይሚንግ ኦፍ ኢንፑት በጣም አስፈላጊ ነው ይኖ አለ ወይ ሁለተኛ በምፈልግበት ሰዓት አገኛለሁ ወይ ነው ከዚህ ከታይሙ ቀጥሎ ነው ኮስቱ የሚመጣው ከዛስ ኮስቱ ፌር ነው የሚለውን ነገር ገበሬ ያመዛዝናል የእኛ ለእርሻ ኤጀንቶች ሲጀምሩ መጀመሪያ 21 ነበሩ ቀጥሎ 88 አሁን 642 ኤጀንት ደርሰናል አምስት ሪጅን ላይ ኦሮሚያ አማራ ደቡብ ሲዳማ እና ሶማሌ ሪጅን ላይ ኢንተርምስ ኦፍ ገበሬ አሁን 71 የሚሆኑ አርሶአደሮችን ሪጅስተር አድርገናል ፕላትፎርማችን ላይ ፕላትፎርም ላይ ሪጅስተር አድረግን ግን ግባትና ሜካናይዜሽን ሰጠናቸው ማለት አይደለም ምክንያቱም የኛ የመጀመሪያ ሁሌ ፕላትፎርም ላይ ለከለርሻ ኤጀንት ኤክስፔክት የምናደረገው እኛም ፓርትነሮቻችንም የምንሰራውን ስራ ለገበሬ ማስረዳት ነው የመጀመሪያው ስቴፕ ሬጅስተር ማድረግ ነው አርሶ አደር ሬጅስተር የመሬቱንም ሎኬሽን ሪጅስተር እናረጋለን ያ ጥቅሙ ምንድን ነው በፋርም ሎኬሽን በመሬቱ አድራሻ የግብርና አየር ንብረት ምክር አገልግሎት የየአስር ቀኑን እንልክለታለን ለገበሬ ይህን የምናደረገው በነፃ ነው የዓለም አቀፍ በቆሎ ና ስንዴ ምርምር ማዕከል ሲሚት የሚባል ፓርትነር አለን ከእነሱ ጋር ኤፒአይ ሊንክ ያደረገ የአግሮ ክላይሜት አድቫይዘሪ ምክር አገልግሎት እናገኛለን ኤቭሪ አስር ቀን ለጥጋቡ አያ ጥጋቡ የሚባል አርሶ አደር ኤቭሪ አስር ቀን የምክር አገልግሎት ስንሰጠው በምን አይነት መንገድ ነው ሚሰጠው አንደኛ ኤስኤምኤስ በአማርኛ በኦሮምኛ ቋንቋ እንልካለን እንደ ገበሬ የቋንቋ ችሎታ ስንመዘግብ ከምንመዘግብበት ቫራ ብላ አንዱ የቋንቋ ችሎታቸው ነው የትምህርት ደረጃቸው ነው ግን ብዙ ገበሬ ቤት ውስጥ አንድ ልጅ ወይ የሆነ ሰው አይጠፋም ማንበብ የሚችል ግን እንደው ማንበብ ይችላሉ ብቻ ብሎ የጽሁፍ መልእክት ልኮ ይደርሳቸዋል ብሎ እንትን ማለት አንድ ጊዜ አንድ ሰው ቢሮ መጣና በወቅቱ 2122 አካባቢ ስሜስ ልከን ነበረ እና ያናክል ልከናል ስንል ስንቶቹ አነበቡት አለን አናቅም ከዛ በፊት ራሳችን ጠይቀነው ነው አናቅም ይሄን ነገር አሰምሽናችን ያነባሉ ይደርሳል እና አሰምሽን ኪል ቢዝነስ አስዩም ማድረግ በጣም ቢዝነስ ይገላል እና በኋላ ላይ ኦኬ ስቲ አንድ መቶ ምናምን የሚሆኑትን ሳምፕል እኔ ራሴ ከአንድ ኤጀንት ኮኦርዲኔተር ከሆነ ሰው ጋር ቁጭ ብለን ቼክ ስናደረግ ዘጠና ምናምን አካባቢው አላነበቡትም። ስለዚህ ኦኬ ከመቶ ማለት ከመቶ ሶ ብዙዎቹ አላነበቡት ምን ሴንስ አንድ አንዱ ቆይስቲ ጋር ብዙ ቴክስ ስለሚገባለን ቼክ አድርጌ ልደውልልህ ይላል ስለዚህ አትሊስት በሙሉ ልባቸው አንብበው እኛ እንዲደርሳቸው ቼክ ዝም ብሎ እንዲያዩት አይደለም የምንፈልገው አንብበው አምነው ተግባራዊ እንዲያደርጉት ወደ ደስራ እንዲሉበት ነው ስለዚህ ኦኬ ሲሚት ከሚባለው ፓርትነራችን ጋር ይሄንን ነገር በደም ተያየንና ሌላ መንገድ ኢንትሮዲስ ማድረግ አለብን አንድ አሰልጠን ነው በዚህ ዓመት አምስት የሚሆኑ ወረዳዎች ላይ የተመረጡ ገበሬዎችና ዴቨሎፕመንት ኤጀንት የኛ ለርሻ ኤጀንቶች ስልጠና ሰጠ ናቸው ቴክስት ምንልከው ለዚህ አላማ ነው የሚላከው ቴክስት ደግሞ የሚመጣው በዚህ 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 መልክ ተዘጋጅቶ ነው ይህንን የሚያዘጋጁት እነከሌ እነከሌ ነከሌ ናቸው ድርጅቶች ግብርና ሚኒስቴር ሲሚት ምርምር ሲያት የሚባሉ ናቸው ን በዚህ መልክ ነው ምክር ስለሆነ ሪኮመንዴሽን አይደለም ምክር ነው ገበሬው ከአካባቢ ካለው እውቀቱ ጋር አገናዝቦ ወደ ተግባር ይለውጠዋል ያ ብቻውንም በቂ አልነበርም። ምክንያቱም ብዙ አርሶ አደሮች ቴክስቴ ፍሬ አስ ቀን የአስ ቀን ውስጥ ልክ ላይ ሶ ሴም ኮንተንት ይቀዳና በድምጽ ይላካል ሶ ስልክ ይመጣላልለማንኛውም እንደ ስልክ ስታነሳው ጥሪ ትቀበላለ ይሄ አላማው አዶፕሽን ለማሳደግ ነው ያ አያጥጋቡ ስድስት ወር በየአስር ቀኑ ይሄን ነገር ቢቀበል እና አንድ ቀን ቢቋረጥበት መደወሉ አይቀርም ምን ሆናችሁ ነው ባለፈው ወገስት እንደዛ ገጥሞናል አንድ ቴክኒክ ችግር ገጥሞን የዛ ቀን አላክንም ነበር በጣም ብዙዎቹ ደወሉ በጠዋትና ዛሬ ለምን አላካችሁ ምን ተፈጥሮ ነውእንደዚ ይነት ቴክኖሎጂ አለ ማለት ነው ራሱ ደውለውል ከዚህ በፊት እንትን ያለኝ ቴክስት የሚደርስል ቁጥር የሚደውሉል በዚህ እንትን አላሰብኩትም ተባለ የሚገርም የሆነ መንገድ ነው ብዙ አማራጮች አሉ ግን እኛ ሁሌ ፑሽ ፋክተር ነው ሁሌ የሆነ ነገር ስንቸገር እስቲ ማጋ አለ ይሄ ነገር የት ተሰርቷል እንደዛ ነው ኤክስፕሎር እያደረግን እንጂ ቴክኖሎጂው መጀመሪያ ኖሮም እስቲ ማላይን ሞክር አደለም እስካሁን ኢቨን ባይ ይ የጀመርንበት ዋናው ምክንያት በኮንቬንሽናል አፕሮች ስኬል ማድረግ ስላቃተ ማሽን ብዙ መመግዛት ሾፕ በየቦታው በመክፈት ለማደግ አስቸጋሪ ስለሆነና ያየነውን ችግር በዛ መልክ መፍታት ስላልቻል ነው ሁሉም ፑሽ ናቸው ኢንተርምስ ኦፍ ከነዚህ 71 ከሚሆኑ አርሳደር ውስጥ ወደ 3900 አካባቢ ናቸው አክዋ ኢንፑትና ሜካናይዜሽን ላይ የተሳተፉት አብዛኛዎቹን የምክር አገልግሎትና ይሄ አግሮ ክላይሜት አድቫይዘሪ እሱ እሱን ነው ምን ልክላቸው ግን ዞሮ ዞሮ ተሳታፊ ናቸው ተሳታፊ ናቸው እና አሁን ላይ ሞር ስኬላፕ እያደረግን ነው ሪጂነሊ ጅጅጋ ላይ ለሶማሌ ሪጅን አዋሳ ባህር ዳር ናሳጉሬ ደግሞ ኦሮሚያ ላይ ሪጅናል ኦፊሶች አሉ ምክንያቱም እንዲያነ ፕላትፎርም ለገበሬ ቀለብ ካላልክ በርቀት ሆነ የምትሰራው አይደለም ስለዚህ ሰብሀው ግራጅሊ በዛ መልክ እያደገ ነው ጥሩ በጣም ደስ ይለን በጣም ደስ ህብት የምታደረጉበት መንገድ ላዳዲስ እንትኖች አዳብት የምታደረጉበት በጣም ኢንትስቲንግ ነው ብያስባለሁ ለአይኤፍሲ ደንበኞችም ወይም እነሱ ሰርቪስ ለሚያደረጓቸውም የአድቫይዘሪ ሰርቪስ እንደምሰጡ አቃለው ከዛ እዚህ ቢዝነስ ላይ ረዥም ጊዜ ቆይተሃል እና አይንክ ከሶስት ከአራት ወር በፊት የሆነ ዴታ እያየው ነበረ የዩክሬን የምታመርተው ምርትና ያላት የእርሻ መሬት አይ ኢትዮጵያ ወይም ሁለት እጥፍ ይመስለኛል ያለን የእርሻ መሬት አራብላ አንዱ ኮምፔርቱ ዩክሬን ግን የማምረትን መጠኑ በጣም የተለያየ ነው ይህን ጥያቄ ለመመለስ አንት ትክክለኛ ሰሆነ ብዬ ያስባለሁ እና ኢትዮጵያ ላይክ እንዳልከው ለከተማው ለምግብ ሳይሆን ያው ራሱን መገብ አይችልም ገበሬው ከዛ ጋር ታይዞ ብዙ ጊዜ እረት አለ ችግር አለ ወይም ደግሞ ሰው በደንብ ላይ በላይ ይችላል እንደዚህ ኢትዮጵያ ራሷን መመገብ የምትችለው በአግሪካቸር ምን ብታደረግ ነው እኔ መጀመሪያ ዩክሬን ምናምን ያልከው ይቅርብኝ ግን ዳታ እያመጣ እንጋዳታ እያመጣ ጋር ደግሞ ባለፈው የሆነ ነገር ከውጭ ዳታ ምትተ ነው የተባልከውላላመጣ ምናምን አንቺ ከሰጠሽኝ ዳታ ችግር የለውን በተለይ አሁን እንደነ ዩክሬን ያሉ ኢትዮጵያም ሆነ ሌሎች አፍሪካ ሀገሮች ስንዴ ኢምፖርት የሚያደርጉባቸው ሀገሮች ስንዴ ላይ በጣም ብዙ ምርምር ሰርተዋል ስንዴ ውጤታማ ለማድረግ በጣም ብዙ አመት ብዙ ነገር ለፍተዋል ግን የመሬት ይዞታችንን ካየኸው የእኛ በጣም ብዙ ነው ቲንክ አንዱ እውነታው መሬት ላይ ያለው እዚህ ሀገር ስሞል ሆልደር ፋርሚንግን ያለ አንዳንድ አሁን ስታትሲክስ ላይ ሁላችን የምንስማማበትን አንድ ስታትሲክስ ማምጣት ያስቸግራል ግን አንዳንዴ ከ92 ፐርሰንት በላይ የእኛ ሀገር ፋርመር ከአንድ ሄክታር በታች ነው ከሁለት እስከ አምስት ሄክታር ያለው ከሰባት ፐርሰንት አይበልጥም ከዛ በላይ ደግሞ ያለው ይ ከአምስት ሄክታር በላይ ኮሜርሻል ፋርም ደግሞ ከቱ ፐርሰንት በላይ አይበልጥም የሚል ሪሰንትሊ ያየውት ስታስቲክስ አለ እና አቨሬጅ እንደውም 0 ነጥ 7 ሄክታር አካባቢ ከጥቂት ዓመታት በፊት 230 ዓመት በፊት ከአንድ ሄክታር በላይ ነበር አቬሬጅ ፐርሃውስሆልድ ግን ያው የእኛ ሀገር ቤተሰብ ለልጅ ሲያካፍል ለሚስት ሲያካፍል የመሬት ዞታው እያነሰ እያነሰ መጥቶ እንደዛ ወርዷል እና እኔ በግሌ አነስተኛ ማሳ ላይ ፕሮደክቲቭ መሆን አይቻልም ብዬ አላምንም ይቻላል ቢካ ቻይና አቬሬጅ ለአንድ ሳይዟ ከ05 አይበልጥ ስለዚህ ፕሮደክቲቭ ሆነዋል እነሱ ህንድንም ካየን በጣም ከኛ ያነሱ ነው አቬሬጅ ላንዩኒሴፍእዚህንትችንድ እየገዙ ነው የሚያመጡት ግን አንዳንድ እውነታዎች አሉ ለምሳሌ የህንድ ግብርና በመስኖ ላይ በጣም ጥገኛ የሆነ ነው በአመት ከአንድ በላይ የማምረት እድል አላቸው እንደነ ዩክሬን እንደ ሌሎች እንደ ሳውት አፍሪካ ብራዚል የኖርዝ አሜሪካ ሜክሲኮን ጨምሮ ካናዳ አሜሪካ ፋርመሮች ፐርሃውስሆልድ 1ን ሄክታር ማየት የተለመደ ነው ስለዚህ ኢኮኖሚ ሶፍ ከፍተኛ ነው ለምሳሌ በቅርብ አንድ እንደዚህ እንደ ዛምቢያ ሳውት አፍሪካ አካባቢ ያሉ አርሶ አደሮች ኤክስፓንድ ማድረግ እንችላለን ወደት አድጎ ወዴት መሄድ ይችላል አፍሪካ ውስጥ ብለዚህ ምንቼክ አንድ የዛምቢያ ኮሜርሻል የሆነ ፋርመር አግንቼ ይ አር ኦርጋናይዝድ ፉሊ ሜካናይዝድ ናቸው 1 ፐርሰንት ሜካናይዝድ ናቸው የሚፈልጉትን ግባት ማዳበሪያን ጨምሮ ቀጥታ ካምራች ነው የሚላክላቸው ስለዚህ ያን ያክል ከፍተኛ ኢኮኖሚ ሶፍትስኬል ስኬል ላይ ያሉ ናቸው እና በዛ መልክ ስታመርት ፐርሄክታር ፕሮደክቲቪቲ በጣም ትልቅ ነው የሚሆነው ሁለተኛ ኮሜርሻል ፋርመር ስትሆን ስሙ እንደሚያሳየን ካመረትከው ውስጥ አብዛኛው ለመቶ ፐርሰንት የቀረበውን ለገበያ ነው የምታቀርበው እኛ አገር ሲሆን አሁን 0.79 ዘጠኝ ነው የሄክታር ሳይዝ ከአንድ ሄክታር በታች አቬሬጅ ሳመርት ምናልባት በሄክታር አርባ ላገኝ ይችላለሁ ጥሩ ሰርች ኦር ከዛም በላይ ያው ከቦታ ቦታ ስለሚለያይ ነው አቬሬጅ ግን ካርባ ውስጥ ለዘር እቀንስበታል ቤተሰቤን ለመመገብ የማስቀረው ይኖራል እዳ ለመክፈል ወዲያው ሸጣለው ከዛ የተቀረውን ደግሞ የሆነ ያክል ለመጠባበቂያ ቤት ማስቀመጥ ይፈልጋለሁ ከ ሄክታር ውስጥ ምናልባት እንደ በቬሬጅ ለት 25ቱን ኢሚዲት ሊሸጥ ከዛ በኋላ የሚሸጠው ግማሽ ኩንታል አንድ ኩንታል ሁለት ኩንታል እያልኩ ለበዓል ልጅን ለመላክ ለተለያዩ ጉዳዮች ነው የሚሸጠው እና የግብርና ግባት ቀጥሎ ለመግዛት ስለዚህ ይሄን ሰብስቦ ወደ ገበያ ለማቅረብ ትንሽ ያስቸግራል በዛ ውስጥ ደግሞ የሚቃጠለው የሚሰረቀው አይጥ የሚበላው ውሃ የሚያበላሸው በጣም ብዙ አለ ዜናው ድማ ላይ ተበትኖ የሚቀራ ፖስት አርቨስቲንግ ሎስ እስከ 3035 ሊሄድ ይችላል ያ ማለት በጣም ብዙ ነው ስንዴ እንኳን ብናይ አራት ሚሊየን አካባቢ ኩንታል እናመርታለን ከአራት ሚሊዮን ኩንታል እንግዲህ አሁን እያወራን ባለ ነው 30 ርሰት ሎስ አለ ማለት ከአንድ ሚሊዮን ሄክታር በላይ ጽጋን ማለት ነው ስለዚህ አንዳንዴ ብዙ ተጨማሪ ማምረት በጣም ጥሩ ሆኖ እያለ ደግሞ ያመረት ነውን እንዴት አርገን እንትን እንላለን ነው ስለዚህ ኢትዮጵያ ለምሳሌ አሁን ስንዴ ላይ ጥሩ ሙቭ አለ ፎከስድ የሆነ አግሪካልቸር ላይ ለምሳሌ ሪሰንትሊ ሞሮኮ አንዳንድ ነገሮች ለማየት ይቺ ነበር አጋጣሚ በ1967 1 ሚሊዮን ሄክታር ይርጌት እናደረጋለን ብለው ተነስተው 30 ዓመት አካፊ በ1997 ነው አቺቭ ያደረጉት አሁን ሞሮኮ 12 ግብርናዋ በመስኖ ነው ከ65 ፐርሰንት በላይ ኤክስፖርት የምታደረገው ከዛች 12 መሬት ላይ ከመጣቸዋ የኢሪጌሽን ግብር ግብርና ነው እዚህ እኛም ሀገር ግብርና ላይ ብዙ የተለወጡ ሀገሮች የሊደርሽፕ ኮሚትመንት ነው የቀየራቸው ኮምፕሌክስ ነው አግሪካልቸር በባህሪው ኮምፕሌክስ ነው አንድ ሰው ለብቻው የሚፈተው አይደለም ሶ ሊደርሺፑ በጣም ፎከስ ካደረገ ችግር አለ በተባለበት ቦታ ሁሉ መፍትሄ ይመጣል ከዛ አንድ የመጀመሪያ ዓመት የሞከርከው ሁለት ዓመት ሶስት ዓመት ላይሳካ ይችላል ደግሞ ትቀይራለ ኮሚትመንቱ ስቲል ካለ የሚሰራ ሞዳሊቲ ከስተማይዝ ከስተማይዝ እየደረገ ስለዚህ አንዱ በምግብ ለመቻል ይሄ ሊደርሺፕ ኮሚትመንት ነው በጣም የሚያስፈልገው ምክንያቱም ኮሜርሻል ፋርመሮች ብንሆን ኖሮ ሁሉም ለራሱ አያንስም ማሽንም ይገዛል ግባትም ያመጣል ሌበር አያስፈልገውም እውቀቱ አለ ችግር የለም አሁን እኛ ስሞል ሆልደር ፋርመር ዶሚኔትድ ስለሆነ ሊደርሺፕ ኮሚትመንት ያስፈልጋል ሁለተኛ አክሰስ ቱ አግሪካልቸራል ሰርቪስ በጣም ያስፈልጋል እንዳልነው ለምሳሌ ድሮ ፋሚሊ ሌበር ቺፕ ነበር አቬለብልም ነበረ አሁን ግን ያው ኢንዱስትሪ ፓርክስ ሌላ ሌላ የትምህርትም የምናምን እንትኖች ስላሉ ፋሚሊ ሌበር እንደ ድሮ በሚፈለገው ሳይዝ በሚፈለገው ታይሚንግ አይገኝም ስለዚህ ለግብርና አገልግሎት የሚውሉ ፓወር ኬት ይመጣል እነዚህ ሜካናይዜሽንን በደም ፕሮሞት ማድረግ ሜካናይዜሽን ሲባል ሁሌ ትልልቅ ማሽኖች ብቻ አደሉ በሀገር ውስጥ ሊመረቱ የሚችሉ የተለያዩ ይሄንን ሪፕለስ አድርገው ፕሮደክቲቪቲ የሚያመጡ ሊኖሩ ይችላሉ ከዛ ውጭ የአየር ንብረት ለውጥኛ ያለንበት ከባቢ ሁኔታ ለምሳሌ ታንዛኒያ ይዞ በኬንያ በዚህ አካባቢ እንዳለ የዋግ በሽታ የሚባላለ እና አዳዲስ የሚመጡ የተለያዩ በሽታዎች አይነቶች አሉ ለሱ ምን አይነት ቅድመ ሁኔታ ያስፈልጋል ም እያንዳንዱ አርሶ አደር ለራሱ የሚፈልገውን ማዘዝ ከውጭ ሀገር አይችልም የዚህ ደግሞ ፎሬን ከረንሲ ተያይዞ የሚመጣ ነገር አለ ፎሬን ከረንሲው ሌት በሆነ ቁጥር ኢንፑቱ ሌት ይሆናል ገበሬው ጋር ሌት ሆኖ ይደርሳል ቅድም እንዳለው አክሰስ እና ታይሚንግ ለገበሬ ፈንደሜንታል ናቸው በሚፈልገው ዛሬ በመዝራትና ነገ በመዝራት ዛሬ ኢንፑት በመጠቀምና ባለመጠቀም የሚመጣ ሲግኒፊከንት የሆነ የምርት ልዩነት ስለዚህ እነዚህ ነገሮች የሊደርሺፕ ኮሚትመንት የአግሪካልቸራል ሰርቪስ ላይ ሜካናይዜሽን ኢንፑት ን ሞር ኢምፖርታንት አክሰስ ቱ ፋይናንስ ለምሳሌ እኔ ውጤታማ እንድሆን ኦር በጀመር ነው ምሳሌ ብንቀጥም አያጥጋቡ ውጤታማ ገበሬ እንዲሆን ፈልገን ግን ግባት ለመግዛት ዘር ለመግዛት ማዳበሪያ ለመግዛት እጁ ላይ ገንዘብ ከሌለው ድሪሚንግ ከሱ የምንፈልገውን ውጤት ማግኘት አንችልም ስለዚህ መሬት ካለው እንደሚሰራ ካወቀን አግሪካልቸራል ሰርቪሶችን እንዲያገኝ ብናደርገው አክሰስ ቱ ፋይናንስ ያቀላል የሆነ ያክል ከዛ ውጭ ግን ደግሞ በምግብ ራስ መቻል ሲባል ዛሬ ብቻ አይደል አይደል ቀጣይነት እንዲሆን እንፈልጋለን ስለዚህ ሰስቴንብል አግሪካልቸር ደግሞ ፕራክቲስ ማድረግ ያስፈልጋል ለምሳሌ እኛ ፕላትፎርም ላይ በቀይ ታግ የተደረጉ የግብርና ግባቶችን አንጠቀምም ግብርና ግባቶች አረንጓዴ አለ ቢጫ አለ ቀይ አለ አረንጓዴ ውሃ አየር ሰው እንስሳ አይበክልም ያለማንም ምገዛ እንኳን ስፕሬይ ቢደረግ አፕሊኬት ቢደረግ ችግር አያመጣም ነው ቢጫው በመለስተኛ በባለሙያ ምክር ቢደረግም ይሆናል ነው ቀዩ ግን በባለሙያ ምክርም ቢደረግ ራሱ መበጥበጥ ላይ አጠቃቀም ላይ አወጋገድ ላይ ከባድ ጥንቃቄ ይፈልጋል ነው ምክንያቱም ውሃ ላይ አፈር ላይ ሰው ላይ አየር ላይ ከባድ ጉዳድ ያመጣል ስለዚህ እንደዚህ እንደዚህ አይነት ሰስቴናብል ፕራክቲሶችን ማምጣት ያስፈልጋል ምክንያቱም ጉዳቱ ደግሞ የእኛ አርሶ አደር ግማሽ ሄክታር አንድ ሄክታር ላይ ኬሚካል ለመጠቀም ቱታ ቦቲ የጅጓንት ጉግል መነፅር አድርጎ አይጠቀም ስለዚህ በአንድ አመት ምንም ላይ ያደርገው ይችላል አስር አመት ሀ ዓመት በብዙ አመት ግን ካንሰር በል ኦር ሌሎች ሌሎች አይነት ከባድ ጉዳት ሊመጣበት ይችላል እና ውሃም ላይ የሚመጣው ጉዳት እንስሳት ይጠጠዋል የእንስሳት ስጋ ሆኖ ወተት ሆኖ እዚሁ እንግዲህ ተምሮ ዝም ያለው ሰው ጋ ነው መጥቶ ኮንሱም ይደረገው እና እነዚህ እነዚህ ፋክተሮች በደንብ ከተቀናጁ ቲንክ አንደኛ እኛ መቶ ሀያ ፕላስ ሚሊየን ህዝብ ነን እኛን መመገብ በራሱ ቀላል አይደለም አንዱ ግን ሰርፕለስ ፕሮደክሽን ለማምጣት ኢኖቬቲቭ መሆን ያስፈልጋል እነዚህን ነገሮች ከመጠቀም በተጨማሪ የውሃ አማራጭ የሶላር አማራጭ በመጠቀም ከአንዴ በላይ ማምረት ቢቻል በደንብ እኔ እንግዲህ ቅድም ላልኩት በጣም ኦፕቲሚስት ነኝ ስለዚህ የሚሆንበት መንገድ ነው በጣም አብዝቶ የሚታየኝ እና እንዲሆን ደግሞ ኮምፕሌክስ ፕሮብለም ውስጥ ብዙ ኮንትሪቢዩት የሚያደርጉ በጣም ብዙ ሰዎች መምጣት አለባቸው ስለዚህ አሁን አይ ቲንክ ያ እየተፈጠረ ይመስለኛል አትሊስት ብዙ ሰዎች ሊደርሺፕ ኮሚትመንት አለ አትሊስት የሚያዳምጡ አግሪካልቸር ላይ እንዲ ቢደረግ ሲባል የሚሞከሩ ነገሮች አሉ የዓለምም ነገር ደግሞ አሁን ዩኖ ከዩክሬን መግዛት ካልቻለን ዩኖ ከዩክሬን የሚገዙ ሀገሮች ደግሞ እንደው ሌላ ጊዜ የማይታዩ አማራጮችን ሄደው የሚጠቀሙ ከሆነ እኛ ሌላ አማራጭ የለንም ማለት ነው ትክክል ዶላሩም በጣም ቻለኝ የሆነ በሄደበት ወቅት ቅድም ካልካቸው ነገሮች ግን አንዱ ብክነት ላይ ትልቅ ነው በተለይ ደግሞ በሌለ ያን ሁሉ ተባክን ከሆነና በብር ኮንቨርት ተደርጎ የጅማ ዩኒቨርሲቲ ጥናት ያለው ከሎጂቲክስ ጋር ተያይዞ ራፍሊ ቼክ ስናደረግ ለራሳችን ላይ ኤክስፕረስ እና በሳፕላይ ቼን ሎጂቲክሱ ችግር ምክንያት የሚባክነው ወደ ብር ተምነውት ወደ 280 ቢሊዮን ብር የሚገመት የአርክቸር ፕሮዳክት በአመት ውስጥ ኢትዮጵያ በሰፕላይ በጣም ስታንዳርድ እና ኳሊቲ ባለመሆኑ እናባክናለን ቲንክ ሌላው የማባከን እድል ያለው አለ ግን እዚህ ተረቦ የሚቸገር ባለበት ያንን ማባከን በጣም ሾኪንግ ሆኖ ነው ያገኘት አንዱ ብክነቱ አሁን በግለሰብ ደረጃ በጣም ትንሽ ሊሆን ይችላል አሁን የጠቀስከው ቁጥር እኛ ላለን 16-17 ሚሊየን ሃውስሆልድ ስታካፍለው ትንሽ ሊመስል ይችላል ምን 600 ብር እኮ ነው ደግሞ 200 ብር ነው ፐር ሃውስሆልድ የባከ ነው ሊባል ይችላል እና ፖስት ሃርቨስቲንግ ለማስወገድም አስቸጋሪ የሆነው ያ ነው ሲልቨር ቡሌት የሚባል አይነት ላይክ የሆነበት ሄደ እዚህ ነው እየፈሰሰ ያለው ብለምጠግነው ነገር አደለም በእያንዳንድ ለምሳሌ አሁን ኮምባይን ሃርቨስተርን ከወሰን የምርት መሰብሰቢያ ማጨድ ማሽን ሁለት ሄክታር ያለው አርሶ አደር ምርት ለመሰብሰብ በአንድ ሄክታር እስከ አስራ 16 ሰው ጉልበት መጠቀም አለበት በአንድ ቀን ለመጨረስ ከፈለገ ለሁለት ሄክታር አይዘር ሁለት ቀን መጠቀም አለበት እነዚህ 16 ሰው ወይ 32 ሰው በአንድ ቀን ይሄን ያጭዳሉ ሲያጭዱ ስንዴው እንግዲህ ቢያንስ በመጠነኛ ሁኔታ የደረቀ ገብስም ቢሆን ጤፍም ቢሆን ትንሽ በመጠነኛ ሁኔታ የደረቀ መሆን አለበት እንጂ ሙሉ በሙሉ መድረቅ የለበትም ሻተር ወይም ደግሞ ይረክፋል መሬት ላይ ምንም ቢሆን ሲታጨድ ሲከመር ሲሰበሰብ ወደ አውድማ ቦታ ደግሞ በአህያ በጋሪ ኦር በመኪናን በለው ብቻ ተሰብስቦ ሲወሰድ በእንስሳትና በሰው ጉልበት ሲወቃ ሲነፈስ ወደ ጎተር አስኪገባ በዚህ ፕሮሰስ ውስጡላ የሚባክ አስር የሚሁን ሀያም የሚሁን እንደ የሰዎቹ ጥንቃቄና እንደ አካባቢ ሁኔታ 30 ፐርሰንት ድረስ ሊደርስ ይችላል ስለዚህ የሆነ ሰው 8 ኩንታል ቤት ማስገባት ሲኖርበት 60 ኩንታል ያስገባል በግለሰብ ደረጃ ሃያ ኩንታል የባከነው በአንድ ቀን አይደለም ይሄ ፕሮሰስ ቢ ሁለት ወር ሊሆን ይችላል አጭዶ እስኪ ያስገባ ድረስ በየቀኑ ቢ ኪሎ አንድ ቦታ ኪሎ አንድ ቦታ ኪሎ አንድ ቦታ ምናምን ሊሆን ይችላል ስለዚህ ይህንን ለመድፈን በሆል ፕሮሰስ ላይ ነው ጥንቃቄ ማድረግ የሚያስፈልገው ግን አንድ ኮምባይን ሃርቨስተር መጥቶ ሁለት ሰዓት ባልሞላ ሶስት ሰዓት ባልሞላ ጊዜ ውስጥ ሁለት ሄክታሩን አጭዶ ቢ 7 ኩንታል ኮምባይን አርቨስተርም ምናልባት መቶ በመቶ ብክነት ሙሉ በሙሉ ያስወግዳል አይደለም ግን ከ35 ወደ 5 ወደ 3 ወደ 4 ወደ ማውረድ በጣም ትልቅ ጥቅም አለው በዋጋ አይነት ደግሞ ካየኸው ለምሳሌ ኛ ከዚህ የዛሬ ሶስት ዓመት አካባቢ አንድ የሰራ ነው ወረቀት ላይ በጉልበት ተጠቅመ ማኑዋል በሰው ስታሳጭድ ስታስወቃና ስታዘጋጅ በሄክታር እስከ 8 ብር ፕሮባብሊ እስከ አራት ሺህ ብር አምስት ሺህ ብር ታወጣለ ስለዚህ በማሽን መጠቀሙ ወጪ ብቻ አይደለም የሚያድንል እዛ የሚሰጥህ ተጨማሪ በጣም በጣም ትልቅ ትርፍ አለ አሁን እንደው ስንዴ ብዙ ምኛ ስለሰራንበት አሁንም ካለው ሁኔታ ጋር ለማውራት ስለሚቀል እንጂ ወደ ቪጅተብል ስትመጣ አቮካዶ ሙዝ ፓፓያ ሲሆን ቲማቲም ብክነቱ ከዚህ ይብሳል እስከ 40 ፐርሰንት ሊሄድ ይችላል ስለዚህ የምናባክነውን ማዳን ከቻልን በራሱ ሲግኒፊካንት እንትን ነው ግን ለምሳሌ የምርት ቅድም አሁን ለምሳሌ አይፍሲ አንዳንድ የሚሞክራቸው በመጋዘን አርሶ አደሮች እህል አስቀምጠው ብድር እንዲያገኙ እየተሞከረ ያለ ሞዳሊቲ ያለ ና ይኖ ይሄ ኢንሰንቲቭ ነው ለአርሶ አደር ቤትህ አስቀምጠኸው ከሚባክን ከሚበላሽ ከሚቀንስ እና ሲቸግርህ በርካሽ ከምትሸጠው መጋዘን አምጣውና በሙያው ብቁ የሆነ ሰው ያስተዳድረው አንተ ባስቀመጥቀው ህልክ ግን ደረሰኝ ተቆርጦልን ሰባ ፐርሰንቱን ተበደር ነው ሲቸግርህ በርካሽ መሸጠ የለብህም በፈለግ ሰዓት አውጡ ብድርህን መልሰ የተረፈውን ብር ትጠቀምበታለን እንደዚህ እንደዚህ ፖስት ሎስን ለመቀነስ በጣም ትልቅ ኢንሰንቲቭ ነዋ ይ አሁን አንድ አርሷድና በቃ ጥሩ መጋዘና ብትለው ነው ምንም ኢንሰንቲቭ የለውም የምርት ብክነት መቀነሱን ሾርት ወዲያው ኢንሰንቲቭ ስለሌለው ላያዩ ይችላል ግን እንደዚህ አይነት አዲስ አሰራር መምጣታቸው ፖስት አርቨስቲንግ ሎስንም ሲግኒፊካንት ሊቀንሷል እኔ ግን አሁን ምንድ አብዛኛ ያየውት ነገር በእኛም ስራ ብዙ ከገበሬዎች ጋር እንሰራለን አሁን ለምሳሌ በእኛ ሰፕላይ ቼን ኦልሞስት ወደ ከ እስከ 60 ሺህ ገበሬዎች ጋር እንሰራለን ግን አክቹሊ አሁን አንተ እንደምትለው እንደ አባል አርገን ምንሰራ ወደ ሁለት ሺህ አካባቢ ናቸው እነሱ ማለት ላይክ አድራሻቸውን የምናቅ ስማቸውን ለእኛ በፕሪሚየም የምንሸጠውን ቡና መልሰን ለእነሱም ክረምት ላይ ያ እንደ ተጨማሪ ክፍያ እንከፍላቸዋለን ክፍያውን ቸሪን ከከፈልን በኋላ ማለት ነው ለቡናው ያ አይ ቲንክ ኦልሞስት አምስት አመት ሆኖናል ከጀመረን ያንን አንድ ቻሌንጅ ያየሁት ከገብሬሽ ጋር ስንሰራ ይሄ ቶሎ እንትኔ ማየት ነው የሚፈልጉት ቶሎ ላይክ ዛሬውኑ ላይክ ለውጥ ማየት ወይም የዛሬን አሁን ሁለት አማራጮች ቢኖሩ ረጅም እንትኑን ሳይሆን የአጭር ጉዞውን መንገድ ነው አብዛኛው ጊዜ ቻሌንጅ የሚሆንብን ይሄ መንገድ ይሻላል ብለ እንትን ስትል በጣም ትልቅ ቻሌንጅ ይሆናል እና አንተ ጀነራሊ ከዚህ ጋር አያይዘ እንድታነሳው ነው ግን በዚህ ስራ ላይ ምንድ ነው ከፍተኛ ቻሌንጆች ብለ የምታስበው አሁን ከጀመራችሁ ጀምሮ እና ይሄ እስከ ገበሬው ጋር ያለው ይሄ እናንተ እየሰራችሁት ያለው ስራ ከረጅም ጊዜ በኋላ ነው አብዛኛውን ነገር ውጤት የምታየትና ገበሬው ደግሞ የሚያምነው የአጭር ጊዜ ውጤት ነው ሁሉም ሳይሆን አብዛኛው ስለዚህ ቻሌንጁንም ማንሳልኝ ከገበሬዎች ጋር ያላችሁን ደግሞ ይህንን እንዴት ወደ እምንህተው ለመምጣት ይቻላል አሁን አየ ቅድም እንደጠቀስ ነው አነስተኛ ማሳ ያለው ገበሬ ከሆነ ሌላ የገቢ ምንጭ የለው ስለዚህ በጣም ጥገኛ የሆነው ከዛ ከእርሻው ላይ ከሚያገኘው ገቢ ነው ስለዚህ ሌላ ዲሪስክ ሜካኒዝም ካልመጣለት በስተቀር ሪስክ እንደሆነ እያወቀ ወይም ደግሞ ሁለት ዓመት ሶስት ዓመት ጠብቅና ትጠቀማለ ብትለው ዛሬስ ቤተሰብ አለው መብላት መጠጣት መኖር አለበት ስለዚህ አንዱ ያንን መረዳት ያስፈ የሚባለው ነገር ጥገኛ የሆነው ለምሳሌ አንዳንድ አሁን የቡና አምራች አካባቢ ከርቀት ሬላቲቭሊ የተሻለ ነው ይባላል ቀርበ ስታየው ግን ስቲል ቡና ላይ ጥገኛ ናቸው እንጂ ሌላ ለምሳሌ ከቡና በተጨማሪ ሶስት አራት አምስት ኮሞዲቲ አያመርቱ ስለዚህ ቢሆን ኑሮ አንዱ ላይ ጥገኛ የሆኑና ሌላውን ኮመርሻላይዝ ለማድረግ ይሞክሩ ነበረ ስለዚህ አንዱ የእኛ ይሄ ሰብሲስተንስ ፋርሚንግ የሚባለው ላይቭሊሁዳቸው እዛ ላይ ጥገኛ በመሆኑ ምክንያት የሆነ አማራጭ ከነሱ ጋር ለመስራት ስንመጣ ይሄን አስዩም በደንብ ማድረግ ያስፈልጋል በቃ በዚህ ላይ ጥገኛ ናቸው ሁለተኛ ከዚህ በፊት የነበራቸውንም ኤክስፔሪንስ ማጤን ያስፈልጋል እስቲ ምን አይነት ሰክሰስ ሞዴል አለን እኛ ሀገር ከአርሶአደሮች ጋር ሰርቶ አሳድጓቸው ቀይሯቸው ነ ኢንዱስትሪላይዜሽን ውስጥ ከቷቸው እንዲህ አድርሷቸዋል የምንለው የስኬት ታሪክ አለን አርሶ አደር ጋር ቀርበ ስናወራ ከከሌ ጋር እንዲ እንዲ ብሎን እኮ ትቶን ሄደ ለከሌ እንደዚህ እንደዚህ ከፍለን ሳይሰጠን ሳይሰራልን ሄደ ዩኖ ብዙ ፌለር ስቶሪዎች ነው ያሉን ፓርትነርሽፕን በተመለከተ አንዱ ይህን ፓርትነርሽፕ ሊፈጥር የሚሄደው ድርጅት ከመረጃ ማነስ ከኦፕቲሚዝም እና በቃ ልሞክረው በተለይ የዚህ የፕሮጀክት የዴቨሎፕመንት ፓርትነሮች ፕሮጀክት ከሆነ ላይፍ ታይሙ የሁለት ዓመት ነው የሶስት ዓመት ነው በዛ ሰፖርት ይደረግና ይሄድና ሁለት ዓመት ኦቨር ፕሮሚስ ያደረጋል ገበሬዎችን ሀይፕ ያረጋቸዋል ከዛ ገበሬዎችም ብዙ ኢንቨስት ያደርጋሉ። አምርተው ሲመጡ ሰውየው ለመግዛት ፈቃደኛ አይደለም ምክንያቱም ብዙ ተመርቷል ገበያ ላይ ያለው ፕራይስ ከታሰበው በጣም ወርዷል እሱ ቃል የገባው አንድ ሺህ ለመሸጥ ነው ስድስት መቶ ገበያ ላይ አለ እዚ አልገዛችሁም ይላቸዋል ኢንሰንቲቭ የላቸውም ኔክስት ታይም ወይ እሱን አያመርቱትም ወይ ቢያመርቱም ከዛ ሰው ጋር አይሰሩም ስለዚህ ይሄ ኤክስፔሪንስ እና የእነሱን ላይቭሊሁድ ሰብሲስተንሲ ኔቸር ማጥናት ያስፈልጋል እኔ ግን ለምሳሌ ከአርሶ አደር እኛ ሀገር በጣም ከፍተኛ ዊዝደም ያላቸው ናቸው የሚያደርጉትን ያውቃሉ ፕላናቸውን ክሊር ያውቁታል። ላለፉት ብዙ አመት የተሞከረ በእርሻቸው ላይ ተይዞ ከሚመጣው ነገር በበለጠ ብዙ ነገር ሞክረው ፕሩቭን ኤክስፒሪየንስ ያላቸው ሰዎች ናቸው አብሮ ፕላን ማድረግ ያስፈልጋል ምንድ ነው የሚፈልጉት የሚለውን አብሮ ከነሱ ጋር ቁጭ ብሎ ኮንሰልቴሽን ያስፈልጋል እንጂ ሰሙዌር አዲስ አበባ ሰሙዌር አዳማ ኦር አዋሳ አንድ ሆቴል ውስጥ ቁጭ ብሎ ኤክስፐርት የተባሉ ሰዎች ተሰባስበው አደር የሚያስፈልገው ኤክስ ዋይ ዜድ ነው ይህን ለማድረግ እነ ኤቢሲ ያስፈልጋሉ በዚህ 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 ቀን እንዲደረግ ተብሎ ይወሰንና አርሶ ጋር ተኪዶ ኢምፕሊመንት ለማድረግ ይሞከራል አንደኛ አርሶ አደር ሁለተኛ የአርሶ ፊድባክ እንዲህ ስል አሁን ለምሳሌ የአርሶ አደር ኦርጋናይዜሽንን ሪፕሬዘንት የሚያደረግ ሊሳተፍ ይችላል ግን እኔ እስካሁን ካለኝ ልምድ ከአርሶ በላይ ማሳውን የሚያውቀው ሰው የለም አንዳንዴ ጊዜ ካለና ቁጭ ተብሎ ከነሱ ጋር ዳያሎግ ሲደረግ ያላቸው የመረጃ መጠን የዴታ መጠን በጣም ክፍተኛ ሶ እሱን መሰብሰብ ከተቻለ ዴታ አናሊቲክስ መስራት ነው አይደል ሰዎች እንደዚህ እንደዚህ ናቸው ሴግመንትም ለማድረግ ከዚ ካ ያሉት እንደዚህ ነው ፍላጎታቸው ፓርትነርሽፕ ሞዴል መሆን ያለበት ቅድም ካልከ ለምሳሌ ሁለት ሺዎች ውስጥ አራት መቶዎቹ እንደዚህ ናቸው ለምሳሌ እኛ ኤስኤምኤስ ንልቅ ነበር ሁሌ በብዛት ጠዋት ነው ምንልከው ምክንያቱም አንዳንድ ትራንስሌት ስታደርገው ምን ስትለው ይመሻል ብዙ ጊዜ ይመሽና ኦኬ ጠዋት ይላክ አሁን መሽቷል ይባላል ጠዋት እንልካለን እና የሆነ ጊዜ ሴት ገበሬዎቹን ሰብስበን እንዴት ነው የምንልከው ይጠቅማችኋሉ የስንላቸው እኛ አንድ ቀንም ሰምተን አናቅ ስራ ላይ እና ከማት አስር ሰዓት በኋላ ላኩልን እንጂ ጠዋት አትላኩልን ስራ ላይ ነን እኛ ስልካችን የትራሱ እንዳለ አናቅም አሉ ሴቶቹ ለብቻ ላክላቸው ቀድመን ብናማክራቸው ማክራቸው ስተት አንሰራም ነበረ አንሰራም ነበረ አንዳንድ ጊዜ ብድር ይፈልጋሉ እነዚህ ገበሬዎች ብለንኛ ማይክሮፋይናንስ አናግረን ጨርሰን በደስታ ልነግራቸው ስንሄደ ብር መቸገረን እኛ እኛ ዘሩ የፈልግ ነው እንደዚህ የሚባል ቫራይቲ ነው እንጂ ያጣ ነው አሁን ያለነው እኮ ያልገዛ ነው ብር ስለሌለን አደለም አንፈልገው ይሄ የምንፈልገው ይሄ የሚባል ዝርያ ነው ይሉናል ቀድመን ኖሮ በቀላሉ እንትን ይልነበር እንደ አይነት ፓርትነርሺፕ ሞዴል ኮንሰልቴሽን ስታደረግበት ዘገምተኛ ነው ቀስ ብሎ ነው የሚገነባው ግን በረጅም ዓመት ስታየው ፈጣኑ እሱ ነው ፈጣኑ ስኬት ደረጃ ላይ የሚያደርሰው እሱ ነው ስለዚህ አሁን እኛ ብዙ ጊዜያችንን እንትን የምንለው ኢንቨስት የምናደረገው ከአርሶአደር ጋር በሚደለግ ዲያሎ ከሰርቪስ ፕሮቫይደር ጋር በሚደረግ ዘላስት ትሪ ርስ ምናልባት እኔ ለርኒንግ ታይም ነበር ነው ምለው ቢያንስ አሁን አርሶ አደር ምን ይፈልጋል ሰርቪስ ፕሮቫይደር እንዴት ቢደረግለት ነው ለመስራት ፈቃደኛ የሆነው ፓርትነር የሚባሉት ደግሞ ምን አይነት ሞዴል ነው የሚያዋጣው ከነሱ ጋር አብሮ ለመስራት ለምሳሌ እኛ አሁን በምናወራበት ሰዓት ብዙ ወደ ግራንት አንሄድም ኮኢንቨስትመንት የሚባል ሞዴል ነው ያለን ምክንያቱም አንድ የተማር ነው ትምህርት ምንድን ነው እኛ ኢንቨስት ካላረግንበት ስራው ላይ በደንብ አንሰራ ሴም ከሌለን ስራው ላይ ሪፖርት ብቻ የማድረግ ኔቸር ከሆነ ኳሊቲ ያለው ስራ አይሆንም ሰስተነብልም አደለም ስለዚህ አይ ቲንክ መገንባት ከገበሬ ጋር እንደ ቢዝነስ ሪሌሽንሺፕ ማሰብ ያስፈልጋል በሲምፓቲ መስራት አስቸጋሪ ነው ከገበሬ ጋር በሀዘኔታ ላይፋቸው በቃ በድህነት ውስጥ ስለሆነ ስ ያቱም የገበሬ ቡና ነው አንተ እየሸጥክ ያለው እኔ ለአርሶ አደር ነው ሰርቪስ እያቀረብክ ያለው ያርዘዋን ሜኪንግ አስሪች እኛ የበለጠ ማደግ ከፈለግን የሚያስፈልገው ን እነሱ የሚፈልጉትን በደንብ አይደንቲፋይ ማድረግ ለሱ ፊት የሚያደረግ ፕሮደክት መስጠት ለሱ ደግሞ ን ከኤክስፐርቶች ይልቅ ኤክስፐርቶች ሽፕ ሊያደርጉት ይችላሉ ዋና መነሻ መሆን ያለበት ራሳቸውቸውኢንስቲንስቲንግ ስለዚህ ከደንበኛውን ፎከስ ያደረገ ከ እሱ ጋር ሞር በመቆየት ኢንፎርሜሽን በመሰብሰብ ቢዝነሱ ዚ አካባቢ መደረግ እንዳለበትን ያነሳው ይህንን ጨምሮ ብዙ ቢዝነስ ላይ ቆይታል ከብዙ ፓርትነሮች ጋር ሰርተል እና ይሄ የሚሰጥህ ትምህርት አለ ከዚህ ሁሉ ጨምቀህ አንዱ ዊዝደም አለ በቃ ይሄንን በጣም ኪ ነው ብትል ና ለአስፓሪንግ ኢንተርፕርነሮችን ቢሰሙት ይጠቅማል የምትለው አንዱ ዊዝደም ሼር አድርገን። ያው ፕራክቲሽነር ስትሆን ያው ብዙ የምትማረው ነገር ይኖራል በተለይ ረጅም አመት ምናምን ግን እኔ አሁን ግብርናም ላይ ስለሆነ በእንግሊዝኛ ለማቅረብ ቀላል ሊሆን ይችላል ከልቸር ዲተርማይን ኮንሰምሽን የከልቸርን ኮንቴክስት ብለን ልናየው እንችላለን ኮንቴክስት ዲተርማይን ር ከልቸር ዲተርማይን ኮንሰምሽን ለምሳሌ ኢትዮጵያ አንድ ሀገር ስለሆነች ብቻ ን ዋን ፓርት ኦፍ ካንትሪ የሰራ ሌላ ቦታ ይሰራል ብለን አስዩ ማድረግ የለብንም የግብርና ሴክተር ምንም ይሁን በባህሪው የአካባቢውን ሁኔታ ማወቅ ይፈልጋል ለዛ ነው ለምሳሌ አግሮኢኮሎጂ የሚባል ሰፊ ኮንሰፕት አለ ከቦታ ቦታ ስንንቀሳቀስ ከባቢ አየሩ ይ አግሮኢኮሎጂ የምንለው ይለያያል ያ የሰብሉን ሁኔታ የእንስሳቱን ሁኔታ የሰውን ሁኔታ የመክፈል አቅም የመክፈል ፍላጎት ሁሉ ይለያየዋል እዚህኛ ለምሳሌ አምስት ዊጅን ላይ እንሰራለን ላስት ዊክ ለምሳሌ በዚህ ሳምንት ከሰኞ እስከ አሙስ ጅጅ ጋር ነበርን እና ሶማሌ ክልል ስንሄድ የምናገኘው የአርሶ አደር ሁኔታ አርብቶ አደር ነው በብዛት በአንድ አካባቢ ሰፍሮ የማይገኝ ለግጦሽ ለውሃ ከቦታ ቦታ የሚንቀሳቀስ ነው ሶ ከአንድ አካባቢ ጋር ኢሞሽናል አታችመንት የለው ሪሶርስ ወዳለበት እንስሳቶችን ይዞ የሚንቀሳቀስ ነው እና ምን አይነት ሞባይል አፕሊኬሽን ነው የምትጠቀመው የምትሰጠው የምክር አገልግሎት ባለፈው ሳምንት ለአስር ቀን የሰጠው እዚህ ጋር ሆኖ ነው አይደል ትላንት የመዘገብከው ጂፒስ ኮኦርዲኔት የሚቀጥለው ላይ ይችላል እሱ ተንቀሳቅሶ ከሆነ አደለም ይህንን ኮንቴክስት እንዴት ነው አንደስታ እንደምታደርገው ወይራስ ደግሞ ሌላ ቦታ ስትሄድ ቡና አምራች አካባቢ ያሉ አርሶ አደሮች ባህሪያቸው ስንዴ ከሚያመርቱ ጤፍ ከሚያመርቱ እና ደግሞ እዚህ ወደ ምስራቅ ሸዋ ስትመጣ ደግሞ አትክልት ሽንኩርት ድንች ከሚያመርቱት ጋር ኮምፕሊት ይለያያል ይህን እንዴት ነው አንድስታንድ የምታደርገው ይህን አንድስታንድ ማደርግ ኮንሰምሽን ፓተርናቸውን ነው የምታቀው መቼ ምን ይጠቀማሉ ምን በምን ሰዓት ለመግዛት ፈቃደኛ ናቸው በምን ሰዓት ደግሞ ገንዘብ የላቸው አክሰስ ቱ ፋይናንስ እንዲያገኙ ማመቻቸት ያለብኝ መቼ ነው ቲንክ እኔ ኮንቴክስት ዝ ኪንግ ያንን ኮንቴክስት ማወቅ ነው አሸናፊ የሚያደርገው በእኛ ሀገር ሁኔታ ለምን እንደ ሌላ ሀገር ኮሜርሻል ፋርመር ስለሌለን ፍላጎቱን ፎርሙሌት አድርጎ እኔ የምፈልገው ይሄ ነው ስጠኝ ብሎ የሚመጣ ላይኖር ይችላል ያን ማርኬት በደንብ ፍሬምወርክ ሰርቶ ኦዚያከ የሚፈልገው ይሄ ነው እኔ ይሄንን ባቀርብ ውጤታማ ልሆን ይችላለው ለስታርታፖች ሊሚትለስ የሆነ ኦፖርቹኒቲ ነው ያለው በዚህ ሀገር ግብርና ግን ይሄ ሊሚትለስ ኦፖርቹኒቲን ለማወቅ ኮንቴክስት ማጥናት ከልቸር አንደርስታንድ ማድረግ ልክ እሱን ስታቀው ኮንሰምሽን ፓተርኑን ታቀዋለ ን ከዛ የኔ አቅም ደግሞ ከተፈለገው ነገር ውስጥ ይሄን ማቅረብ ነው ኢንትሪ ፖይንት የሚሆነው የሚለው አይ ቲንክ ባለፉት ጥቂት ዓመታት አርሶ አደር አካባቢ ስንሰራ ያገኘነው ተሞክሮ አሰ ካምፓኒ እሱ ነው ሌላ ምንድ ነው ምን አይነት ተስፋታ ያለ በእናንተም አሁን ሴክተር በአግሪካልቸር እና በቴክኖሎጂ ላይ ጀነራል በኢትዮጵያ አግሪካልቸርስ ላይ ምን ይመስላል ፊውቸሩ? እዛ ላይ ለእርሻ ሚና ምን ይመስላል ያ አስተዋጽኦ አስተዋጽኦ አሁን ያው አግሪካልቸር ሴክተር ቅድም ኮምፕሌክስ ነው ስላልን አንዱን ችግር ልትፈታ ስትሄድ ለካ እሱ ብቻውን አይፈታም። ቀጥሎ ደግሞ ያለው ባምፕ ቀጥሎ ያለው ችግርም ደግሞ መፈታት አለበት ልና ሁለተኛውን ችግር ለመፍታት ስትሞክር ኦኬ እኔ ያላየውት ለካ ችግር ሶስተኛ ከፊት አለ ስትነቃ ሰባተኛውን ችግር ለመፍታት እየሞከርክ ነው የመጀመሪያ የተነሳህበትን የተነሳበትን ጀምረ ሰባት ችግሮች በአንዴ ለመፍታት እየሞከርክ ነው አንድ የሚታየኝ ኦፖርቹኒቲ በጣም እነዚህ ችግሮች ብዙ ናቸው ማለት በጣም ብዙ ኦፖርቹኒቲ ያለ ማለት ነው ዊች ሚንስ ስታርታፕ ሊሆን ይችላል በሌላ ሴክተር ብዙ ተሞክሮ ያላቸው ባይዘ እኔ እንደ ግብርና ጤና ትምህርት ያሉ ሴክተሮች ላይ የግድ አዳዲስ ሰዎች ከባዶ መጀመር የለባቸው ሌላ ሴክተር ላይ የነበሩ ሰዎች ሌላ ሴክተር ላይ ከነበራቸው ልምድ በመነሳት ወደ አግሪከልቸር ለምሳሌ ከእሺ ኤክስፕሬስ ጋር ለምሳሌ የአግሪካልቸር ሎጂስቲክን አንድ ቀን ጥሩ ኮንቨርሴሽን አርገናል እንዴት ትን ማድረግ ይቻላል ለምሳሌ ማዳበሪያ ከፖርት ጀምሮ ገበሬ የጋስ ጊደርስ ያለው ረጅም ወቅት ነው ገንዘቡ በጣም ከፍተኛ ወጪ ያስወጣል በወቅቱ አይደርስ ስለዚህ ይሄ የመንግስት ኃላፊነት ነው ብቻ ብለን መተው የለብንም ኢኖቲቭ ሞዳሊቲ አምጥተን ኦኬ ለመንግስት ፕሩፍ ማድረግ ያስፈልጋል አስር ኩንታል ስጡ እና አስር ኩንታሉን በስንት ጊዜ እንደምናደርስ ፕሩፍ ከዛ አስር ሺህ ከዛ አንድ ሚሊዮን ቢ በሆነ አክል ጊዜ ውስጥ ፕራይቬት ሴክተር ተመጣጣኝ በሆነ ዋጋ መንግስትንም ገበሬንም በሚጠቅም ሁኔታ ይህን ሎጂስቲክ ሊያመጣ ይችላል ይሄ አሁን አንድ ከምናየው ችግር የሚመጣ ኦፖርቹኒቲ ነው ግን እኛ ብቻችንን ልንፈታ የምንችለው በጣም ኢምንት የሆነ ሮል ነው የሚኖረን በጣም ኢምንት የሆነ ሮል ምናልባት ይህን ሰርተን ይሄ ችግር ገጥሞናል ብዙ እንደውም ይሄ ቻሌንጅ ገጥሞናል ልንል ነው የምንችለው ምክንያቱም ያለን ገበሬ በጣም ብዙ ነው የኛ ገበሬ አንድ ቦታ ተሰብስቦ የሚገኝ አይደለም በጣም እስካተርድ ነው አንድ ጥሩ ኦፖርቹኒቲ ደግሞ ኮመርሻላይዜሽን ክለስተር የሚባል አንድ አካባቢ ያለው አርሶ አደር ብዙ በጋራ ሆኖ አንድ አይነት ኮሞዲቲ በአንድ ወቅት ይዝራ በአንድ ወቅት ምርቱን ይሰብስብ የሚለው አፕሮች ለሚጀምሩ ሰዎች ጥሩ ኦፖርቹኒቲ ነው በትንሽ ወጪ ቴክኖሎጂ ለማላመድ የሚያቀርቡትን አገልግሎት ለማላመድ ለአርሶ አደር ይጠቅማል ስለዚህ ይሄ ኮምፕሌክስ በሆነ የግብርና ችግሮች ውስጥ እንደ ኦፖርቹኒቲ ከወሰድን በጣም ብዙ ኢንተርፕራይዝ ወይ ስታርታፕ ይሁን እኔ የግድ ስታርታፕ መሆን አለባቸው ብዬ አልደመድም የሆነ ሆስፒታል ላይ ሀያ ዓመት ልምድ ያለው ሰው አደሮችን ጤና ሊያቀል የሚችል የአስተራረስ ዘዴ ይዞ ቢመጣ ተስፋይ ነው ሰላሳ ዓመት ሚዲያ ላይ የሰራ ካምፓኒ እስቲ ለአርሶ አደሮች ኤክስቴንሽን የምክር አገልግሎት ማቀርብበት ኮ መንገድ አለኝ ብሎ ቢመጣ ስ ፋይን የመኪና ስፔር ፓርት ሲያቀርብ የነበረ ካምፓኒ ደሊቨሪ ስፔር ፓርት ለትራክተር ለኮምባይነር ለሌላ እርሻ መሳሪያ ያቀርባለው ቢመጣ ስ ፋይን እንደው ያ ኢንካሬጅ መደረግ አለበት ቢካ አግሪካልቸር ሴክተር ማን እንዲያሳድገው ነው የሚጠበቀው የምናየው ስታስቲክ ሁላ ኤክስፖርት ጀነሬት የሚያደርገው ስራ ድል የሚፈጥረው በየቤታችን የሚመጣውን ቡናውን ምግቡን ሁሉ ነገር ከስሞል ሆልደር ፋርመር ተመርቶ የሚመጣ ከሆነ እያንዳንዳችን ሪስፖንሲቢሊቲ አለብን ስለዚህ የሚታየኝ ተስፋ ይሄ አዌክኒንግ ቀስ እያለ ይመጣል ኦቨርታይም የእኔ ሮልስ ምንድን ነው እኔ ማድረግ የምችለው የሆነ ሮል አለ በቃ ያን ሮል ግን ለማወቅ ቀረብ ማለት ያስፈልጋል ከርቀት አትራክቲቭ አይደለም አግሪካልቸር ቢኮዝ አትራክቲቭ ያልሆነበት ምክንያት ተዘጋጅቶ የተቀመጠ ጥናት ለዛ ሰው ፊት የሚያደረግ ኮንቴክስት ተዘጋጅቶ ጥጋቡ ለእሺ ይሄ ነው የሚያስፈልገው ተብሎ የተቀመጠ ጥናት የለም እሺ ጥጋ ብሎ አይቶ ካየዋቸው ችግሮች ውስጥ ይሄ ለእኔ ፊት ያደርጋል ከዛ ስ በስሞል ኤሪያ ፓይለት ላድርገው ልሞክረው ከዛ ላስፋው ነው ቅድም እንዳልከው የግድ አዋጭ ላይሆን ይችላል ኢንትሪ ፖንት ወራቶት ፕሮሰስ አንዳንድ ሰው ለምሳሌው ይህን ስራ ግን ከምትሰራ ቺ ነገር ትንሽ ብትሰራ ኖሮ ቶሎ ውጤታማ እንደዛ አይደለም የአግሪካልቸር ስራ ከሌላ ሴክተር ከሚሰራ ከመርቸንዳይዝ ከንግድ ጋ ሂሳብ ተሰርቶ የሚሰራ ስራ አይደለም አንደኛ እንደው ሶሻል ኢንተርፕራይዝ ነው አይደለም ግን ኢምፓክት ድሪቭን የሆነ ስራ ነው ይሄ ሁሉ አነስተኛ ማሳ ያለው አርሶ አደር ባለበት ሀገር እና እናርክ የሆነ ላይፍ ኢምፓወር እያደረግን እያስተካከልን ነው የራሳችን ቢዝነስ ደግሞ ስሎ ቢሆንም ፎር ሹር በጣም ስትሮንግ የሆነ ካምፓኒ መገንባት ይቻላል አግሪካልቸር ላይ እና የእኛ ሮል ምናልባት ልምዳችንን ማካፈል እዚህ ሴክተር ውስጥ ለሚገቡ ሰዎች ኮንቴክስቱን ሼር ማድረግ ከዛ ውጭ ደግሞ ሌሎች ከምናያቸው ችግሮች ፊት ያደረገ የመሰሉን ኦርጋናይዜሽኖችን ኢንቫይት ማድረግ የአቅም ጉዳይ ሆኖብን እንጂ ቲንክ አስዊ ግሮ የምናስበው እንደ ለርሻ አካዳሚ አይነት የምናስበው ኮንሰፕት አለ ያ ለርሻ አካዳሚ ምንድን ነው አሁን ከረንት ከሰባት ዩኒቨርሲቲዎች ጋር እንሰራለን የኛን ለርሻ ጀንቶች የምናሰለጥ ነው ላስትዊክ ላስት ከጅጅጋ ዩኒቨርሲቲ ጋር ስናሰለጥ ስለዚህ አዲስ የሚመረቁ ተማሪዎች የተመረቁም ተማሪዎች ደግሞ ስለ ግብርና ፍላጎት ሲኖራቸው ኖትሊ እንደ ኢንኩቤሽን ግን ረዘም ያለ ኮቺንግ አይነት ለስድስት ወር ለ ሁለት ወር የሚቆይ የፕራክቲካል ኦን ሃንድ የሆነ የአግሪካልቸራል ኮቺንግ አርሶ አደር ቤት እያደሩ ሊሆን ይችላል ከገበሬ ጋር እያረሱ እየዘሩ ሊሆን ይችላል እያጨዱ ሃርቨስት እንደዚህ እንደዚህ አይነት ነገር ኢማጂን እናንተ ፋርም ላይ ሁለት ሺህ ገበሬዎቻችሁን ሄደው አድቫይዝ የሚያደርጉ አርባ የግብርና ተማሪዎችን አሰለርሻ አካዳሚ መጥተው ስድስት ወር ገበሬ ጋር ቢቀመጡ ምን አይነት ታምር እንደሚፈጥሩ አስብ ከስድስት ወር በኋላ ያንን እንደዚህ አይነት ተሞክሮ ካላቸው ሌሎች ሌሎች ኦርጋናይዜሽኖች ጋር እያስብ ነው ቲንክ እኛ ትንሽ የምንጫወተው ሚኒመም ሮል ይታየኛል ግን ቲንክ ሞር ደግሞ በጣም አሜዚንግ የሆኑ ካምፕኒዎች ኦቨርታይም እንደሚመጡ እርግጠኛ ነው ናይስ ናይስ ከገናን ጋር እንግዲህ ቡና ላይ አካዳሚ ሴት አፕ እያደረገ ነው እያስተማርንም ያለ ነው ልጆች አሉ ግን የእኛ ሞር ትኩረት የነበረው ላለፈው የተወሰነ ጊዜ ፕሮሰሲንግ ላይ ነው ስለ ልጆችን በተለይ እዛ አካባቢ ያደጉትን አሁን አዳዲስ የሆኑ የቡና ፕሮሰሶች አሉ አሁን ይሄ ለምሳሌ አንዱ ነው ላይክ ቡናን ፈርመንት አርጎ ለረጅም ጊዜ እሱ ደግሞ የተለየ ቫልዩ ይሰጣል ቡናው ላይ የተለየ ጣም ይሰጣል እና የተለያዩ ብቻ አዳዲስ ከሌላም ሀገር እዚህም ካለ ተሞክሮ ስልጠና እየሰጠን ነው ግን በጣም ትንሽ ኤዲኬሽን ቻሌንጅ አለው በጣም መዘጋጀት አለብህ ቦታ ማዘጋጀት አለብህ ከርኩለም ማዘጋጀት አለብህ አሁን ሞር የሆነ እንትን ነው የሶስት ወር ስልጠና ነው ግን ወይን ቀጥራችኋለን እኛ ላይክ ሶስት አራቱን አስር በየአመቱ እያሰለጠን ነው ከዛን ሌላ ቦታ ሄደው እንዲሰለጥኑ እናረጋለን ግን በጣም ብዙ አይ ይሄ ላይክ የኒች ኒች ነው አስበው እና በጣም ብዙ አይ መስራት ያለብን ይመስለኛል ፕራይቬት ሴክተሮችም ኢዱኬሽን ላይ በጣም ቀላል አይደለም ያ አንድ አሁን እኛም የተማርነው ነገር ለምሳሌ እኛ በትምህርትም በቪዚት ኤክስፖዠርም ከተለያዩ ምርምር ጣቢያዎችም ጋር ተቀራቦ በመነጋገር የምናየው ልምዳ ለዛው ውጤት ነው ይሄንን ወደ አርሶ አደር ደሞ ላስተላልፍ በሚባልበት ወቅት ኮስት ኦፍ በጣም ከፍተኛ ነው ይህንን ማዘጋጀት ሞቢላይዝ ማድረግ ሪሶርስ አድሶአደር ሲመጣ ደግሞ እኛ ሀገር እውቀት ስላገኘው አመሰግናለው ብሎ ብቻ አይሄድ ትራንስፖርት አውቶ ነው ይመጣው ሻይ ቡና ታዘጋጃለ የትራንስፖርት አበል ከቨር ለማድረግ ትሞክራለ በእኛ ሳይድ በዙሪያችን ያሉ እውቀቶችን እኛ የምናቀው የእኛ ፓርትነሮች ሚያውቁትን ወደ አርሶ አደርጋ ለመውሰድ በጣም ከፍተኛ ፍላጎት አለን አንድ ያ ትልቅ ለውጥ ያመጣል ብለን ስለምናስብ ሁለተኛ ደግሞ የእኛን ቴክኖሎጂ አርሶ አደር አምኖ እንዲቀበል ከምንሰጠው መረጃ ከምንሰጠው እውቀት ጋር እምነት አብሮ ተያይዞ ደቨሎፕ ያደርጋል ግን ያን ለማድረግ ወጪው በጣም ከፍተኛ ስለዚህ ሁሌ 2030 ገበሬ ማሰልጠን እንፈልግና 2 1 እርሷ ደር ብቻ አሰልጥና አመቱ ያልቃል ግን ያው እንደዛ አርቲስት ሁለ በጣም ዘንድሮኛ አሁን ሺህ በላይ የሚሆኑ ይሄ ከዓለም አቀፍ የበቆሎ እና ስንዴ ምርምር ማዕከል ሲሚት ከሚባለው ጋር አግሮ ክላይሜት አድቫይዘሪ ላይ ምክንያቱም ለምሳሌ አሁን አንዳንድ ከልቸር ዲተርማይን ኮንሰምሽን ያለው ሪ ፓወርፉል አንተ ስላልከው ነው ፓወሩን ሰጸውእንግህ ማርኬቲንግለ በዚ ጉዳይ ሌላ አንድ ፖድካስት መ እንችላለን ግ ቅድም ያልከውን ን በጣም ፓወርል ቴብል ቶፒክ ሚሆን ይመስለኛልቸር ተርንን እሱ ብቻ ሳይሆን ሎጂስቲክ እና አግሪካልቸር ያልከው ከጥጋቡ ጋር የነበራችሁ ኮንቨርሽን እሱን ን በቶፒክ ሰው ጨምረንበት ልንጨምር እንችላለን ግን እዚህ ላይ ያልኩ ለምንድን ነው ለምሳሌ እኛ አግሮክላይሜት አድቫይዘሪ እንደው ስሙን ማልጠቅ አንድ ቦታ ሄደን ለአርሶ አደሮች ለመንገር ስሙን ማልነግር ሰው ስትለው ሰው እና በእምነታቸው በጣም ጠንካራ ስለነበሩ እንዴት አይነት ጥጋብ ነው እናንተ ከፈጣሪ በልጣችሁ ጭራሽ ስለዚህ ናብ ብለውን በኋላ ያው ከሄ ከፈጣሪ ጋር የሚያጣል አይደለም ብለን ብዙ ለማስረዳት ሙከራ አድርገን ግራጁአሊ ግን ተማመን ዩ እኛ ደመናውን ለመቀየር አቅጣጫ ለማዝነብ ላለማዘንም የምንሞክረው ነገር የለም ይሄ ያው ፈጣሪ በሰጠ ጥበብ የሚሰራ ስራ ነው እና ይሄን ከልቸር ማወቅ ግን ዝናብም ያው እየዘ ሳይንስ ነውሳን ነውናይሚለመጣ ሆል ጠቅላይ ሚኒስቴሩን ቢሆን ከሳይንስ ነው ይህ ነገር ከሳይንስ ነው ቸው ሲዘንብ ግን አይታቸዋልሁ ማኖ ኮንቨርሴሽን ከአረግን በኋላ ደግሞ ብዙ ጊዜ ምክር አገልግሎትን ይልክላቸዋለንና የሚቀጥሉት አስር ቀናት ዝናብ የለም የሚቀጥሉት አስር ቀናት ዝናብ ይበዛል የሚቀጥሉት አስር ቀናት በሽታ አለ በሂደት ገበሬዎች ሶዋት ምን እናርግ ታዲያ ሺልድ የለንም መከላከያ የለንም ከዛ ኦኬ እነዚህ ሰዎች ወያ ለመላክ ነው ከላክን ደግሞ ሺልድ ማምጣት አለብን ብለን ከኦሮሚያ ኢንሹራንስ ኬምዲ የሚባል በእስያ አውሮፓ እና አፍሪካ ትልቅ ልምድ ያለው ኢንሹራንስ ካምፕኒ ባክስቶፕ አርጎን ኦሮሚያ ኢንሹራንስ የአግሪካልቸር ኤሪያ ኢንዴክስ ኢንሹራንስ ሚባላለው እሱን በእኛ ለእርሻ ኤጀንቶች በኩል ፕሮሞት ማድረግ ጀመርን ሶ አሁንም እንግዲህ ቤተክርስቲያን መስጊድ ሄዶ እሁድ ጠዋት ኦር ኦር ኤቭሪዴ እየጸለየ ለሚኖር አርሶ አደር ፈጣሪ ነው ጠባቂ ብሎ በሚያምንበት አካባቢ ሄደ ይህን ኢንሹራንስ ግዛ እህል ይጠበቃል ስትለው በጣም ለመቀበል ያስቸግራቸዋል ስለዚህ ኢጁኬሽን ያስፈልጋል እዚ ጋር ይሄ ኮስት ኦፍ ኢጂኩሽን ኤክስፔንሲቭ ነው ለምሳሌ ለአንድ ሄክታር 600 ብር ሊሆን ይችላል የምታስከፍለው አንድ አርሶ አዳር አንድ ሄክታር ያለው ሶስት ጊዜ የተለያየ ወቅት በአመት ጠርተኸው ግን የምክር አገልግሎት አብረህ ኮንሰልቴሽን ውይይት ላርካልክ አምስት አምስት ብር ትራንስፖርትና እንደው ዴሊ ያለዋንስ የምትከፍለው ከሆነ ሺ አምስት ብር ታወጣል ሁለት ዓመት እንኳን ቢገዛ በተከታታይ ስቲል ሎስ ላይነ በሶስተኛው ዓመት ነዋል በእርግጥ እንደ አይነት የአግሪካልቸር ፕሮጀክቶች ረጅም ዓመት ታርጌት የሚያደርጉ ናቸው እንደ ፕራይቬት ሴክተር ይህንን ኮስት ለብቻ አትችለው ዲሪስክ የሚያደረግ ያስፈልጋል ለዛ ነው አንዳንድ ፓርትነርሽፖች ጥቅማቸው ይህን ነገር በማድረጌ ቢዝነስ ኬዝ የለውም እዚኛ ለምሳሌ ከፓርትነሮቻችን ጋር ስንሰራ ቁጭ ብለን የምንሰራው አክቲቪቲ ሲቆጠር ሀያ ሊሆን ይችላል ከሀያ ውስጥ አስራ አንዱ ቢዝነስ ኬዝ አለ ይሄን በማረጌ አያጠጋቡ ሊከፍል ይችላል ይሄን በማረጌ ግን ምንም ከእሱን ማንቃት ማላመድ ምናምን ከማርኬቲንግ ራቅ ያለ ነው ፕራይቬት ሴክተር ይሄ በርደን ነው ብለ ስታስብ ፓርትነር ይመጣና ነው እኔ ከኔ ፕሮጀክት ጋር ስለሚገናኝ ይሄ ይሄን አብዞርቭ አረጋለ ይላል 11 አንዱን ተወስዳለ ዘጠኙን ደግሞ ለዛ ፓርትነር ትሰጣለ በዛ በዛ ነው ኮስት ኦፍ ኢኩዌሽን ትንሽ ለመቀነስ እየሞከርን ያለ ነው እንጂ ቀላል አደለምበጣም ጥሩ አብሪሽ ላይክ የኛ የኢትዮጵያ የእርሻን ለማዘመን ለምታደረገው ጥረት በዚህ ፕሮስ ለተማርካቸው ትምህርቶች እዚህ መተ ስላካፈልክን ቢ በቀጣይ ደግሞ ሌላ ራንድ ኦፍ ዲስሽን የምንመለስ ይሆናል በጣም ነው የምናመሰግነው እኔም በጣም አመሰግናለሁ በጣም ጥሩ ቡና ከናን ጋብዞ አስጀምሮን ከዛም ያነሳናቸው ቶፒኮችም ጥሩ ነበሩ አንዳንዴ ብዙ ስራ ውስጥ አልፈ እንደዚህ ቁጭ ብለ ደግሞ ስታወራው ለራስህም ነው የበለጠ የምትማርበት ናም ብዙ ሰዎች ስለ አግሪከልቸር እንዲያስቡ መንገድ ልንከፍት እንችላለን ደግሞ ሞር ን እንደዚህ አይነት ዲስሽኖች ያስፈልጋል እናንተም ይን ይሄ መሪ ስ ር ፓወርፉል